እየመጣችሁ ካላችሁ ሰላም ብያለሁኝ። እህቶቼ እንዴት ዋላችሁ? እንዴት አመሻችሁ? እግዚአብሔር የተመሰገነ ይሁን። እኔ ከሁሉ መልካም ሁሉ ሰላም ነው። የተመቻችሁ ኑ። እዚህ ሀገር አበይ እንኳን በሰላም መጣሽ። ስለመጣሽ በጣም ደስ ብሎኛል እህቴ፣ አመሰግናለሁኝ። ላይክ ብለሻለሽ እህቴ፣ ከልብ ነው የማመሰግነው። ሰላም ለዚህ ቤት ይሁን ይመስለኛል። ሰላም እሺ፣ ይብዛልኝ። እንኳን በሰላም መጣሽ። ሰላም የት ነሽ? አለው እህቴ፣ አለው። ነይ ዘምሪ እስቲ፣ ነይ ነይ እስቲ፣ መክፈቻ ዘምር የለን እህቴ። በነገራችን ላይ ዩቱብ እንትን ብሏል፣ የሆነ ጨረር ምናምን አሳይቷል ማለት ነው። እያስገባን አይደለም፣ ያው በሊንኩ ተጭናችሁ ነው እንጂ ስትገቢ ዩቱብ ላይ እንትን ብሏል፣ አቋርጦታል። ለምንድን ነው እንጃ። ኑ ዘምሩ፣ መድረኩ ክፍት ነው። የሚገባ ሰው ስለሌለ ነው። በነገራችን ላይ ዝም ብዬ እየገባሁ ያለሁትን ፍቃድ ምንም ሳልጠይቅ ያው እኔ ሰዓት ስለምፈልግ እስቲ ይሄን ሰዓት ልጠቀም ብዬ ነው። እህቶች ይቅርታ አድርጉልኝ። እንኳን ደህና ቆየሽልኝ እማ ብለሽኛል። እኔን ሌላ ሰው አለ ኦንላይን? እኔን ነው መሰለኝ እህቴ። ከልብ ነው የማመሰግነው። ሰላም ሽ ብዛል። ሀገር አባይ ከልብ አመሰግናለሁ። ድምፅ ምን ምንድን ነው ያቆረጠው? እኔ እስኪ ግቢ ወተሽ፣ እስኪ ግቢ ዩቱብ ላይ የሆነ ጨረር ምናምን ያሳያል። እኔ እንትን እያደረግኩ ነበረ ማለት ነው፣ ለሰው ግሩፕ እየሰራሁኝ ነበረ። ስማቸውን ሰርች ሳደርገው እየወጣልኝ አይደለም። ቆይ ትንሽ እሱ እስከሚወጣልኝ እኔ ወደዚህ ልግባ ብዬ ወደዚህ መጣሁ ማለት ነው። ፕሮፋይል ራሱ እኮ አይታይም የኔ ልብ ካልሽ የለም እና ይዞታል ዩቱቦች መሰሉኝ። አረ እንኳን ገባሽ፣ ቶሎ በገባሽ መልካም ነበር አለሽ። አይ ዝም ብዬ ነው ያልገባሁት ማለት ነው። ምክንያቱም ያው እስቲ አሁን ሰኞ አይደል ይጀመራል ያላችሁት? ሰኞ ነው አይደል? እስከ ሰኞ በጊዜ በጊዜ ለመግባት ሞክራለሁ እስቲ። እና ነይ ዝም ከተመቸሽ ችግር የለውም። ምንም ችግር የለውም። እግዚአብሔር ይስጥልኝ። አንቺ ራሱ መምጣትሽ ከልብ ነው የማመሰግነው እህቴ። በዚሁ አጋጣሚ ግሩፕ ላይ እንትን እያስተላለፍኩ ነበረ ማለት ነው። ማታ ነው እንዲህ ያላችሁት ማለት በህኔ ሰዓት ላይ ማለት ነው። በኢትዮጵያ ሰዓት አቆጣጠር ማታ ምሽት ላይ ነው እንደዚያ ያላችሁት፣ 3:30 4:30 ምናምን ያላችሁት። እኔ እኮ ቀን መስሎኝ ነው። ቀን ከሆነ ያው አይመቸኝም። ማታ ከሆነ ግን ማክሰኞ ዕለትም ባይተሻል ምሽት ላይ ነው የመጣሁት እና ለዛ ነው ሽት። እስቲ ቆይ እኔ አንድ መዝሙር ልዘምር፣ አጠገቤ መዝሙር ካለ ላውጣና
አሶስዬ እንኳን በሰላም መጣሽ። ላይክ ለሽኛ ለቴ ከልብ ነው የማመሰግነው። አመሰግናለሁ። ትዕግስት ኢትዮጵያዊ ሰላም ውዶቼ እያልሽ ነው። ሰላምሽ ይብዛ እህቴ። እንኳን በሰላም መጣችሁ። ስለመጣችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ በእውነት። በዛው አጋጣሚ የሚመቻችሁ ካለ ወደ ላይ ዘምሩ። እስቲ አንድ መዝሙር ልዘምር። ትዕግስት ኢትዮጵያዊት ከተመችሽ ነይ ወደ ላይ ዘምሪ። እስቲ አልዘመርኩም ገና እስካሁን፣ አሁን ነው የገባሁትም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ ስላሴ ስም በቆልታፋው አንደበቴ ስላሴዎችን አንደበት አድርጌ መዝሙር ለመዘመር በአብ ወወልድ ወመንፈስ ቅዱስ ስም በአንድ አምላክ አምናለሁ። በእናታችን በቅድስት ድንግል ማርያም አማላጅነት አምናለሁ። በጻድቃን ሰማዕታት ተራዳይነትና አማላጅነት አምነን በስላሴ ስም ምስጋና፣ አምልኮ፣ ስግደት፣ ውዳሴ ይገባል በሉ ሰዎች ለቅድስት ስላሴ የሚለውን መዝሙር አንድ ላይ እንዘምር። እህቶች ወደ ላይ ያው መዝሙር ነው፣ ምክንያቱም ሰው ብዙም ስለማይኖር ጥያቄና መልስ ለሌላ ጊዜ ብለን አጥፍተናል ማለት ነው። አሶስዬ ልተኛ ነው፣ ለትንሽ ደቂቃ ክፍት ነው ብለሻል። እሺ እህቴ፣ ከልብ ነው የማመሰግነው። ምንም ችግር የለውም። እሺ አሶስዬ፣ አመሰግናለሁ እህቴ። በስመ ስላሴ ስም መዝሙር እናንዘምር። ሰላም የት ነሽ እያልሽ ነው። እዛ ሀገር አባይ ማለት አልገባኝም። አለው እንግዲህ ያው ፕሮፋይሌም አይታይም በነገራችን ላይ ማለት ነው። አለው ዩቱብ ይዟል ማለት ተራሳቸው መሰለኝ ይሆን ብቻ አላቅም። ለተወሰነ ደቂቃ በኋላ ይለቀዋል ብዬ ተስፋ አደርጋለሁ። መዝሙሩን እንዘምር። ምስጋና አምልኮ ስግደት ውዳሴ ይገባል በሉ ሰዎች ለቅድስት ስላሴ። ምስጋና አምልኮ ስግደት ውዳሴ ይገባል በሉ ሰዎች ለቅድስት ስላሴ። ዘላለም ዓለም ቅዱስ ነህ፣ አምሳያ ወደር የሌለህ፣ መተማመኛ ሆነኸኛል፣ ስላሴ ባንተ ደስ ይለኛል። ምስጋና አምልኮ ስግደት ውዳሴ ይገባል በሉ ሰዎች ለቅድስት ስላሴ። ምስጋና አምልኮ ስግደት ውዳሴ ይገባል በሉ ሰዎች ለቅድስት ስላሴ። የታመነ ነው የታመነ ነው የተፈራ፣ የጽድቅን ፀሐይ የሚያበራ ዓለሙ ጸንቶ በስላሴ ትዘምርለት ለእርሱ ነፍሴ።
ምስጋና አምልኮ ስግደት ውዳሴ ይገባል በሉ ሰዎች ለቅድስት ሥላሴ። ምስጋና አምልኮ ስግደት ውዳሴ ይገባል በሉ ሰዎች ለቅድስት ሥላሴ። ዘመናት በእጁ በመዳፉ ሁሉም የእርሱ ነው ሁሉ ሰልፉ። የእሳት መርከቦች አሉት ጌታ የማያልፍ ነው የማይረታ። ምስጋና አምልኮ ስግደት ውዳሴ ይገባል በሉ ሰዎች ለቅድስት ሥላሴ። ምስጋና አምልኮ ስግደት ውዳሴ ይገባል በሉ ሰዎች ለቅድስት ሥላሴ። አብርሃም አምሎ ተሰደደ በእርጅና ወራት ልጅን ወለደ። የተስፋውን ቃል ፈጸመለት ሥላሴ በሉ በቀን በሌሊት። ምስጋና አምልኮ ስግደት ውዳሴ ይገባል በሉ ሰዎች ለቅድስት ሥላሴ። ምስጋና አምልኮ ስግደት ውዳሴ ይገባል በሉ ሰዎች ለቅድስት ሥላሴ። አሜን። የዝማሬው ባለቤት ስሙ ዛሬም ዘወትርም ከፍ ከፍ ያለ የከበረ ይሁንልን። ዝማሪያችን ይቀበልልን እግዚአብሔር አምላክ። እልል ላላችሁት እልልታችን ይቀበልልን። እህታችን ትዕግስት እንኳን በሰላም መጣሽ። ስለመጣሽ በጣም ደስ ይለኛል። ከልብ ነው የማመሰግነው እህቴ። እዚህ ሀገር አባይ ድምጥሽ እግዚአብሔር ይመስገን። እህታችን እንኳን በሰላም መጣሽ። ሁሉ ሰላም፣ ሁሉ መልካም ነው። ሁሉ መልካም፣ ሁሉ ሰላም ነው። እግዚአብሔር የተመሰገነ ይሁን። ስለመጣሽ ከልብ አመሰግናለሁ እህቴ። ምንም አይደለ። እንዴት ናችሁ? ታች ያላችሁ አባዬ እንዴት ነሽ? ሁላችሁም ሰላም ብያለሁ። ሰላምታዬ በያላችሁበት ይድረሳችሁ። ይናፍቃችኋል ብዬ አስባለሁ የኔ ሰላምታ። እውነት ነው፣ በእውነት እውነት እህታችን እንዴ አረ የሁላችንም ያንቺም የገሌ ተነፋፍቀናል እኮ በዚህ ሳምንት። እንግዲህ በዚህ ሳምንት ያው ወደ ኋላ ለመናፈቅ ነው ይመስለኛል። ወደ ኋላ እየሸሸን ነው። እግዚአብሔር አምላክ ወደፊት እንድንገሰግስ እሱ ይምራን ይጥራን። እውነት አሚን አሚን አሚን። ዋናው እሱ ነው እናትዬ፣ ዋናው እሱ ነው። እውነት እውነት ነው። እግዚአብሔር ይመስገን እንድንቀጥል ይርዳን እያለን አሜን። ዘሀገረ አባይ ኢትዮጵያ ቀረና ዘሀገረ አባይ አልሽው። በቃ ምን ነው ዘሀገረ ኢትዮጵያ የት ሄደች? ሌላ ሰው መሰለኝ እኮ። አሰሳይ እንዴት ነሽ? አሰሳም አለች ለነገሩ፣ ረስቻለሁ። እዚህ ውስጥ ኮሜንት ሳይ ነው። አሁን እንኳን ደህና መጣችሁ ሁላችሁም። ሰላማችሁ በያላችሁበት ብዝት ዝት ይበልልን። እናንተ ስትኖሩ እኛ አለን፣ እኛ ስንኖር እናንተ አላችሁ። ገብቷችኋል አይደለ አባባሌ? እና ኑሩልኝ። እንዴት ነሽ አንቺ ታዲያ? በተረፈ ሰላሜ ደህና ነኝ። የበረታሽ ነው? ምንም አይልም። እንግዲህ ክብር ምስጋና ይግባው። አንቺ ጋርስ እንዴት ነሽ? እግዚአብሔር የተመሰገነ ይሁን። አለን እንዳለን በሱ ቸርነት ተመስገን። ዋናው እሱ ነው። ዘሀገር አባይ አዎ ናፍቀሽኛል፣ የምር ተበታተንን እኮ እያለች ነው። አዎ ዘሀገር አባይ ሰሞኑን ችላ እያልን ነው። እንግዲህ ብቻ ያው ይከብዳል። ቅድም በጣም በጣም ነበረ አገርዬ፣ አሁን እየሰማሽ ከሆነ ማለት ነው ምሽት በኢትዮጵያ ነው ወይ ሰዓቱን ያደረጋችሁት ብያለሁኝ። እንደ ተናግሮች ነበር እኮ አይደል? ማለት ዘሀገር አባይ 3:30 ላይ ከሆነ ተራሽ ላይ ትደርሻለሽ ብለኛለች። እኔ ደግሞ ቀን መስሎኝ ነበረ እንደዛ ስትት ላይ ማታ መሰለኝ። ማታ ላይ ነው? አይ ማታ ነው።
ማታ ነው። አዎ በቃ አይ ችግር የለውም እንደዛ ከሆነ እስማማለሁ። እኔም እኮ ግራ አጋባሽኝ። አንቺ ግራ ገብቶሽ ቀን አይመቸኝም ስትይ እንዴ የቀን አረጉት እንደ እያልኩኝ ጽሑፍ እንደገሜ ነው ማለት ያነበብኩት። ባለፈው ያው ማታ ላይ እያመሸን ስለሆነ ምናምን ብለው ነበር። በነገራችን ላይ ጽሁፉ ላይ እኮ ማታ ምናምን አይልም ይላል እንዴ? ሰዓት ብቻ ነው ያን እየተናገረ እኛ ነበር። የምንሰበሰበው እኮ ማታ ስለሆነ ግዴታ ያን ማሰብም አለብሽ። ይሄ ማታ ነው እኛ ቀን። አሁን እስቲ ማን ነው እንደው እንኳን አይደለም ሌላ ነገር ዩቱብ ለመዘመር እና እንዲሁ ራስ የሆነ ቮይስ ለመላክ እንዴት እንደምንሳቀቅ ሁላችንም እናውቃለን፣ አዎ እና ከስንት ለዛም ያው ሄዶም አንዳንዶቻችን ካልሆነ በስተቀር። እውነት እነዚህ ነው። ጋር ግን ያው በኢትዮጵያ ቀን ሰዓት አቆጣጠር ይሁን ተብሎ አስተያየት ሰጥቷል። ከዛ አስተካክሎ አምጥተውታል። እርግጠኛ ነኝ አስተካክለው በዚህ ሀገር ሳይሆን በኢትዮጵያ ሰዓት አቆጣጠር። እሺ ከልብ ደግሞ አመሰግነው። እንደዛ ከሆነ ለእኔም ያው ማክሰኞ ምሽት ስላለኝ የማይቀር ስራ ነው። ማታ ማታ ነው የምሰራው ስራ ማለት ነው። እኔም በጊዜ ሄጄ በጊዜ ለመመለስ እሞክራለሁ። በነገራችን ላይ ከኔ በፊት ያለውን እርግጠኛ ነኝ ሙሉ በሙሉ አልደርስበትም። ችግር የለም፣ ሰዓት አጫውታለሁ ማለት ነው። ሀገር አባይ ትርፍ ስለሆነ ነው ኢትዮጵያ አለች ሁሌም ብላሻለች። ላንቺ ነው መሰለኝ። እሺ እሺ አባዬ፣ ኑርልን። ኧረ ትኑርልን፣ ኑርልን ሁላችሁም። እኔ ከሱ በጣም አንድ ላይ በእውነት ስለደመርሹ በጣም ደስ ብሎኝ፣ እንደውም ሁሌ ሳይሽ ደስ ይለኛል ማለት ነው። እውነት ሳየው እጅግ ሀገር በጣም አባይ ልቤ የሆነ ደስታ ይፈጥርብኛል። እዚ ሀገር አባይ ኢትዮጵያ ካፌ እንደውም አይጠፋም አንቺን ሳይ ማለት ነው። እና ይሁን እንዳትቀይሪ እነግርሻለሁ። የሆነ ቀን እኮ ልቀይረው ርዕስ አገኘው ምናምን ስትይ እንደውም ተከራክረ ያን እንትኔ ማለት ነው ፕሌሊስት ሳጫወት ሁሌም አዳምጣለሁ ማለት እንደቀይሩ እንደው በድምፅ ብልጫ አድርጓለሁ ምናልባት እቀይሯለሁ ስትለኝ፣ ኧረ በዚህማ ሁሉም ይስማማ ምናምን ነገር አልኩኝና አቤት መልሰን ስናዳምጥ እኮ ያወራነው ነገር ለራሳችን ያስቀናል። እውነት አንዳንዴ ማለት ነው ነግርሻለሁ እኮ ማታ ነው ሰላምዬ ብላሻለች። እሺ እህቴ ከልብ ነው የማመሰግነው። ችግር የለም ማታ ላይ እስማማለሁኝ። እዛ ላይ እንደውም አንድ ነጥብ ምናምን አስሽ ነበረ። 10 አካውንት አለኝ ዘበኛ እናያለን ከዛ በኋላ ምናምን ስትይ ነበር። በጣም አሪፍ ነው። እንደዛም እይተናል ማለት ነው። በጣም መልካም ነው። እሽታችን ትዕግስት እየሰማሽ ከሆነ እስኪ ዘምሪልን። ድምፅሽ ናፍቆናል እውነት ለመናገር ማለት ነው። ምን አልሽኝ? ማይ ሳይለንት ነኝ። አይ ችግር የለውም። ድምፅሽ ናፍቆናል ዘምሪልን እያልኩሽ ነበረ። የእናንተ ድምፅ ራሱ ናፍቆኛል እውነት። የማርቲ ድምፅ የሀገርዬ ሀገርዬ ለምናት ውጭ መስቲ ነይ እዚህ ውጭ ዘመሬ ነይ እስቲ ሀገርዬ። እንደውም ትናንትናም የዮናስ ምንድን ነው በእናትሽ ዛሬ እንደውም ዝም ብሎ ይመላለስብኛል እ ስትዘምሪው ነው የሰማሁት። የዮናስ ምንድን ነው? አይ አልመጣልኝም በእናትሽ። ኤልያስ ነው ዮናስ የዮናስ ሳይሆን ህይወት ኤልያስ። መሰለኛ የዮናስ ህይወት ህይወቴ ነው እንደዛ የሚለው ብቻ አላቅም። መዝሙሩ ሙሉ በሙሉ እምነት አላቀውም። ዘምረ ሀገር አባይ እዚ ሀገር አባይ ስዘምር እና እና ዛሬ በቃ እየተመላለሰብኝ ነው የዋለው። ነይና ዘምርልኝ እስቲ እኔ እናቴ ደግ እናት እናንተ ደግሞ ከስሜ ጋር ሄዳል ሄዳል ስሜ አባይነሽ ከእናቴ ጋር ሄዳል እያ አባይ ያለች ነው። እንግዲህ እውነት ደስ ገባኝ ይላል። ነገር አይገርምም? በጣም ደስ ነው ስምሽ የሚለው እኮ እውነት በጣም ነው ከስሟ የምወደው። ጋራ አባይ አባይ ነሽ አባይ ነሽ በቃ ነሽ ሀገር አባይ እንዴ! እውነት በጣም ደስ ሀገር ባህሩ አባይ እንዴት የሆነ ነው ደስላል። አየሽው? ላይ ዘምሪ ያ አባይን አይተሻታል አይደለ? ልክ እንደዛ ማለት ነው። አንቺ እሷ ራሷ ነሽ ማለት ነው። አባይ ሀገር አባይ ኢትዮጵያ በጣም ደስ የሚለው በነገራችን ላይ ማለት ነው። ስም ለማውጣት በቃ አንቺን እንጠራለን። ስም ስታወጪ በጣም ጎበዝ ነሽ። ደሜ ነው ድምፅ መረዋ ምንድን ነው መረዋ
ለመዝሙሩ መሰለኝ፣ ለመዝሙሩ ይሆናል። ኧረ አይመስለኝም። አረ ነይ እሱማ የሚለው እኮ የዮናስ ህይወት ህይወቴ ነው እንደምንድን ነው አላውቅም። ይቅርታ እንግዲህ ቀለድኩ። እውነት ነይ ስለማላውቀው ገራበ ነ ዘምረው ዘመረ ነበረ። ነይና ዘምሪልን፣ ካልተመችሽ ደግሞ ሌላ ጊዜ ትዘምርልን አለሽ የኔ ውድ። ችግር የለውም። እንዴት ይዞሻል? ባንቺ ጋር እኔ ነው ሰዓቱ እንዴት ነው? እኔ አንድ ገማ ሺህ አልሞላሽም? ተኝቷል። ኧረ በስመ አብ ወፍ የለም። እናንተ እስቲ አጫውቱ። አልሞላም? አንድ ምንድን ነው ሺህ እናንተ? እውነት የለም። እዚ ሀገር አባይ እኔ ውፍ ሁሌ እኮ ያዝጋል ነው ብላለች የማጫወት። ማርያምን። አዛ አገኘ እየሰማች ነው ሀገርዬ? ያዝጋል። እውነት በጣም ነው የሚያዝገው ሰዓቱ ብላሽ። የመጨረሻ ነው ያዛገኝ። ዛሬ ደግሞ ጭራሽንም አልጨመረልኝ ቱርሶት መሰለኝ። ነገ ጠዋት ከኔ አሁን ጠዋት አንዱ ክፍት እኮ ይጨምርልኛል ከፍቼ ነው ብያለሁ። ማውለው። አረ እኔ የሁለቱም ስልኬ ክፍት የሚውለውም የሚያድረውም ይሄ ራሱም የምጠቀምበት እንደው አለመፈንዳቱ ያለ ሳስበምን ኧረ በስመ አብ ከባድ ነው። ብቻ አላቀም። አንዳንዴ ተዩ ተዩ ይለኛል። እውነት ታውቂያለሽ፣ ዝም በይ በይ ይለኛል። ማለት ነው። እኔም እኮ እንደዚህ ነው የሆነ በቃ ሰብስክራይበር እኮ አያድግልኝም። እኔ በበኩሌ እንትን ያው በበኩሌ ያልኩ እኔ ለነገሩ አላጫውት እንትን አለ ምንም ግሩፕ ለሽ አይመጣልኝም ብታይ። ኧረ ይመጣል። የማይመጣ ኮሴት ግሩፕ የለም ግን አዎ አምላኬ ለኔ መመኪያዬ ነህ መመኪያዬ ነህ። ብዙ ነገር አለው። ብቻ ነይና ዘምሪ፣ ነይ ነይ እስኪ ዘምሪ። ዘመሪልን ሀገር እየሆነት እስኪ የዮናስ ትንሽ ህይወት አጫውቺ ህይወቴ ነው ብዙ ብቻ ነው የያዝኩትና እሱ እንደዛ መሰለኝ። የዮናስ ህይወት ህይወቴ ነው የሚለውን ብቻ ይዤ ዛሬ ብታይ ቀን ሙሉ በህሊናዬ ያው ውስጥ በቃ ይመላለሳል። አንቺ ጾም ስትዘምሪ ነው የሰማሁት። መፈጸሚያውም ሊሆን ይችላል። ነዛ ሀገር በስማ እየከተመችሽ ነይ ዘምልን። ማንም የለም። ስለዚህ በቃ እናውራ፣ ምን እናደርግ፣ ባለው ሰዓት እንግዲህ እንጠቀምበት። አረም ነገ እንዘምራለን ለሚሄድ እንዴ? ጊዜ እንዘምር ምናስ እሺ። አይ ነገ እንገባለን በጊዜ። ምን አልገባሽም በጊዜ አለችኝ እኮ እዛ ሀገር አባይ ይከብደኛል። ብቻዬን ስሆን ይጨንቀኛል፣ ተራዬ ደግሞ ሳይሆን መግባት ይከብደኛል። ኧረ ተራ መጠበቅ የለብሽም እኮ አንቺ ባገኘሽው ሰዓት መስራት ነው እንዴ። የመጣ ይምጣ ውይ አንቺ አዛገኝ ተነቀሽ። ሰዓቱ ግን በጣም ነው ግን ያዛገኝ። በስመ ይከብዳል አብ ለብቻ እንደዚህ። እኔ ባለፈው አሁን 2 ሰዓት ቁጭ ብዬ ወጣሁ። የሚመጣ ሰው የለ። አልኩሽ አንድ ሰው እላይ ሲቀመጥልሽ የሆነ ነገር እንኳን ፈጥረሽ ታወሪ ያለሽ እንደ ወሬ አያልቅብንም እኮ አልኩሽ እና እኮ ግን ይጨንቃል። የሆነ በቃ መዝሙር ብቻ ከሆነ አንደኛ ድምፅሽ ይደክማል። ብቻ ከባድ ነው። እና የሆነ ነገር እንደዛ ነው። እስኪ አሁን ሲጨማመርበት ነው። ዘመሬልን እስኪ ዘመሬልን እሺ አንድ መዝሙር። አገርዬ ደግሞ ከተመቸሽ ነይ ወደ ላይ ዘመሬ። በነገራችን ላይ ለፍኖት እንትን እያደረግኩላት ነበረ ማለት ነው፣ የቪዮ እየላት ነበረ። ስሙን ሰርች ሳደርገው አይወጣልኝም። ዛሬ እንዴት እንዳዛገኝ ለማልቀስ ምንም አልቀረኝም፣ እውነት ለመናገር ማለት ነው። እና እምቢ ሲለኝ ሲያስቸግረኝ፣ ቆይ እስኪ እዚህ ላይ ልግባ፣ በኋላ ምናልባት ተለቀቀልኝ ብዬ ዝም አልኩት። ስሙን ሰርች ሳደርገው አይወጣም፣ የሚወጣው ሌላ ነው። ከዛ ምኑ ደግሞ መጨረሻ ላይ አሁን ደግሞ አቋረጠብኝ። የቪው እየሰራውላት የነበረ ማለት ነው። እሷ ጋር ኔትወርክ ተቋርጧል አይደል? የቪው የሰራሁላት ቪው አልገባኝ። ግሩፕ አላት እሷ። እዛ ላይ የሚለቀቁትን ስሞች ወደ እኔ ሼር ትልልኝና እኔ ደቂቃውን አይላታለሁ ማለት ነው። ከዛ ስክሪን ሾት አንስቶ ወደ እሷ ልክላታለሁ። ኦኬ ዛሬ አዛገኝ ልሸፈኝላት። ኔትወርኩም እግዚአብሔር ይስጥሽ። እንዲህ ነው መተባበር፣ ጥሩ ነው። ምን ውይ በስማ እሷ በጣም በእውነት ሁላችሁም ባለውለታዬ ናችሁ፣ ግን የእሷ ደግሞ ለየት ያለ ነው። በስማም ያስለቀስኳት እንባ ተፊቴ መቼም አይጠፋም። እንጃ ስማም አጠገባ ለምን ባልሆንም ያው ዩቱቡን እንትን ስዘጋ ሳበላሽ እሷ ስታስተካከል በስሪጅ ነው የመጨረሻ ላይ ማልቅሳ ለዛውም ያስተካከለችው ማለት ነው። ቱ ኔቱ ቱ ኔቱ መለሰሽ ሀገርዬ፣ ችግር የለውም እንግዲህ ችግር የለም እሺ ብላ ነበረ። ልዘመርልን እየመጣች ነው መሰለኝ። እኔቱ እምቢ አለች። አስቸገራት።
እና በጣም አስቸገረኝ። ዛሬ ለምን እንዳስቸገረኝ አላውቅም። ብታይ በስመ አብ እምባዬ ሁሉ መጣ። ይሁን ሰርች ሳደርገው አይወጣም። ትብልሉ ቁጥር ስታነብኝ ደግሞ አንድ ስህተት ተፈጠርሽ ደግሞ እዛ ግሩፕ ላይ ወዲያውኑ ነው የሚያስወጡሽ። አንድ ስህተት እንዲያገኙብሽ አይፈልጉም። ከዚህ በፊት የራሴ ገብቼበት ነበረ እና የሆነ ስህተት ፈጥሬ በደቂቃ ነው ያስወጡኝ። ለዛውም ከአራት ግሩፕ ላይ የተያያዘ ግሩፕ ነበር የነሱ ያስወጡኝ ማለት ነው። እና ለዛ ብዬ ተጠንቅቄ ነው እየሰራሁ ያለሁት። ሰዓት ያዩብሻል። ሰዓቱን የት ጋር እንደሚያዩብሽ ታውቂያለሽ? በፍጹም አንቺ አታስቢም ያሉ ብለው ታንሸራተሽው። ይሄ ሰዓት የራሳችን ኖርማል የሚታችን አለ አይደል? የኢንተርኔቱ የቻርጅ ምናምን ምልክቱ እሱን ነው የሚያዩብሽ። በሱ ይይዙሻል አይደለ? በዛ ይይዙሻል። እስኪ እንትን ሰዓታችን ስንሞላ እንገባለን እዛ ግሩፕ ላይ። በጣም አሪፍ ግሩፕ ነው። በእምነት ነው የሚሰራው። በቃ ምን ብዬ ልንገርሽ፣ እስቲ የዛሬ አመት ማይሞላም የኔ እንደሆነ በቃ አይዞሽ፣ ስንት ደረሰሽ? አሁንማ ወደ ስምንት ምናምን 870 ምናምን 71 ዛሬ አየሁት። እንደዛ ነው። ዋው ደስ ይላል። የኔ ገና የኔ ዛሬ ስላልጨመረልኝ እንጃ። ስልኬ ራሱ ደከመው። አይዞሽ አሶስዬ፣ ሰላም ደሩ እያለች ነው። እሺ እህቴ፣ ምንም ችግር የለውም። አመሰግናለሁ እህቴ ስለመጣሽ፣ ከልብ ነው የማመሰግነው። ሀገር አባይ አላስወጣ አለኝ እያለች ነው። በቃ ችግር የለውም ሀገርዬ፣ ምንም ችግር የለም። እሺ እህቴ፣ ከታች ሆነች ተከታተይን ማለት ነው። እኔት ያስቸግራል። እሺ ሀያል ነው ሀያል ናንተ ሀያል እያልኩኝ ዘምራለሁ። ቅዱስ ገብርኤል ነገ መታሰቢያ ነው። ነገ እንኳን አደረሳችሁ ብያለሁ። ከወዲሁ ዋዜማ ላይ ነው። አሜን። እንኳን አብሮ አደረሰን እህታችን። አሜን። መዝሙሩን ለመዘመር በአብ ወልድ መንፈስ ቅዱስም በአንድ አምላክ አምናለሁ። በእመቤታችን በቅድስት ድንግል ማርያም አማላጅነት አምናለሁ። አምኜም በስላሴ ስም እዘምራለሁ። ሀያል ናንተ ሀያል ደጉ መላክ ገብርኤል፣ ሀያል ናንተ ሀያል የራማው ልዑል ገብርኤል፣ ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። ሀያል ናንተ ሀያል ደጉ መላክ ገብርኤል፣ ሀያል ናንተ ሀያል የራማው ልዑል ገብርኤል፣ ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። በዱራ ሜዳ ላይ ገብርኤል ጣዖት ተዘጋጅቶ ገብርኤል ሊያመልኩት ወደዱ ገብርኤል አዲስ አዋጅ ወጥቶ ገብርኤል ሲድራቅና ሚሳቅ አብሮን አጎንጸኑ ጣዖትን ረግጠው በእግዚአብሔር አመኑ። ሀያል ናንተ ሀያል ደጉ መላክ ገብርኤል፣ ሀያል ናንተ ሀያል የራማው ልዑል ገብርኤል፣ ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። ተቆጣ ንጉሱ ገብርኤል በሶስቱ ሕፃናት ገብርኤል ጨምሯቸዋል ገብርኤል ወደ እቶን እሳት
ገብርኤል ከሰማይ ተልኮ ደረሰ መላኩ ከሞት አዳናቸው በእሳት ሳይነኩ። ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል የራማው ልዑል ገብርኤል። ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። ከቶኑ ስሆነው ገብርኤል ዝማሬን ተሞሉ ገብርኤል። ገፍተው የጣላቸው ገብርኤል በእሳት ሳይበሉ ገብርኤል። አልተቃጠለችም የራሳቸው ጸጉር፣ አዩት መኳንንቱን የእግዚአብሔርን ክብር። ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል የራማው ልዑል ገብርኤል። ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። ናቡከደነጾር ገብርኤል እጁን ባፉ ጫነ ገብርኤል። ሰለስቱ ደቂቅን ገብርኤል ከእሳት ስላዳነ ገብርኤል። ይክበር ጌታ አለው የላከው መላኩን ሊያመልከ ወደደ ሰላየ ማዳኑ። ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል የራማው ልዑል ገብርኤል። ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል የራማው ልዑል ገብርኤል። ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። አሜን። ስለ ዝማሬው የዝማሬው ባለቤት ሎል እግዚአብሔር ስሙ ለዘላለም የተመሰገነ ከፍ ከፍ ያለ ይሁን። አሜን። እኛ ባጎደልነው አምላክ ቅዱሳን እሱ በቸርነቱ ይምላበት የጎደለው። አባዬ እንኳን ደህና መጣሽ እህታችን። አሜን አሜን። ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመንሽን ይባርክልን። ከዚህ በላይ የምታገለግይበትን እግዚአብሔር አምላክ ጸጋውን ያድልሽ። በእውነት ከልብ ነው የማመሰግነው። ከሀገር አባይ እንኳን በሰላም መጣሽ። ስለመጣሽ በጣም ደስ ብሎኛል እህቴ። ሳይለንት ላይ ናት። ድምፃን እያስተካከለች አንድ ሺህ አልሞላሽም እንዴ እያልችሽ ነበረ ቅድምዬ። እናንተ የሆነ እህቶች እንዴት ዋላችሁ? እንዴት አመሻችሁ? እግዚአብሔር ይመስገን እግዚአብሔር ይመስገን። ሰላምሽ ብዛታችን እግዚአብሔር ይመስገን። አሜን ይመስገን። አሜን አሜን። ኔትወርኩ አዚግ ነው ከመሆኑን እኔ ጋር ብቻ ይሁን ወይስ እናንተ ጋር ብቻ አላውቅም።
በጣም ያስጠላል። በሁላችንም ከነው አገርዬ፣ ኔትወርኩ ለምን እንደሆነ አላውቅም። እንጃ ብቻ ከባለፈው ንፋስ ወዲህ የሆነ ብቻ እኔ ጋ ከዛም በፊትም ነበረ። በነገራችን ላይ ማን ነው ሁለት ስልክ ሰላም ነበር የከፈተ? እኔ ጋ በጣም ኃይል ነበር። እኔ ነኝ አንደኛውን ያስተጋባ ሳይለንት አድርጌ ያስተጋባል። ዘጋውቲ በመዝሩ ጀምርና ልውረድ። ሲጀመር እኔ ስልክ እኮ ችግር አለበት። ስለጠራችኝ ችግር የሆነ የለውም። ስንት መከራ እሺ መጣውን ተንተርኩ። እሺ እሺ ችግር የለውም። እሺ ይሄ መዝሙር ማለት ነው። ደሜ ቅድም ስጠይቅ ነበር ታች ሆነሽ የመምህር ዘበነ ለማ ነው። ገብታችሁ መስማት ትችላላችሁ። በጣም ነው የምወደው እኔ ራሱ። ከመምህር አንደበት ደግሞ ሲዘምሩ ብታዩ እውነት እኔ እንጃ ልብ ሰንጥቆ ይገባል። የት ነው የማገኘው? መምህር ዘበነ ለማ ናቸው የዘመሩት። በቅርብ ጊዜ ነው፣ አዲስ ነው። እሱንና ይወድስዋ ሼር ማርያም አድርግልኝ። የሚለውን መዝሙር ዘምሯል። ይወድስዋ ይወድስዋ መላእክት የሚለው የእመቤታችን መዝሙር ዘምሯል። በጣም ለማርያም የሚለው በውስተ ውስጣቲ ላይት ጨምሮበት ነው የዘመረው። በጣም ደስ ይላል። መያዝ አቃተኝ፣ ብዙም አላጠናውም። በእርግጥ ይሄ ግን ቶሎ ነው ያስኩኝ። እሺ ልዘምርና ወርዳለኝ። እሺ ለምን እዚያው አትሆኝም? ብቻችንን ከምንሆን ለምን ቻኮ ደሪ እንጂ ወርዳለኝ እንዴ? እኛስ ለማን ጥለሽ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅርታ በስላሴ ስም አምኜ መዝሙሩን እዘምራለሁ። አምላኬ ለኔ መመካን፣ ጌታዬ ለኔ አለኝታን፣ ከመከራ ውስጥ የሚታድን የሰዎች ሁሉ ልዩ መድን። አምላኬ ለኔ መመካን፣ ጌታዬ ለኔ አለኝታን፣ ከመከራ ውስጥ የምታድን የሰዎች ሁሉ ልዩ መድን። የዮናስ ህይወት ህይወቴነ፣ የዋህነቴ ባንቴ ፊትነ፣ አሳውን ዘዝ ይተፋኛል፣ ከተናገረ ይፈጸማል። አምላኬ ለኔ መመካን፣ ጌታዬ ለኔ አለኝታን፣ ከመከራ ውስጥ የምታድን የሰዎች ሁሉ ልዩ መድን። ካንቴ ኮብልዬ ትርሴስ ቢሸሽ፣ ብርሃን ጠፍቶ ድንገት ቢመሽ፣ እንደ አባት አዳም ፈለከኝ፣ እጅህን ልከህ አዳንከኝ። አምላኬ ለኔ መመካን፣ ጌታዬ ለኔ አለኝታን፣ ከመከራ ውስጥ የምታድን የሰዎች ሁሉ ልዩ መድን። በጥልቁ ባህር ወድቃለ፣ በሲኦል ሆድ ውስጥ እጮዋለ። ድምፄ ሰምተሃል ላመስግን፣ ዋጋ የለኝም የምከፍል። አምላኬ ለኔ መመካን፣ ጌታዬ ለኔ አለኝታን፣ ከመከራ ውስጥ የምታድን የሰዎች ሁሉ ልዩ መድን። ካንቴ ኮብልዬ ትርሴስ ብሸሽ፣ ብርሃን ጠፍቶ ድንገት ቢምር፣ እንደ አባት አዳም ፈለከኝ፣ እጅህን ልከህ አዳንከኝ። አምላኬ ለኔ መመካን፣ ጌታዬ ለኔ አለኝታን፣ ከመከራ ውስጥ
የምታድን የሰዎች ሁሉ ልዩ መድን አምላኬ ለኔ መመካን ጌታዬ ለኔ አለንታን ከመከራ ውስጥ የምታድን የሰዎች ሁሉ ልዩ መድን ህይወትህ አለው አምላኬ አንዲት ነገር ለዘላለም በቤት በደስታ መኖር ለዘላለም በቤት በደስታ መኖር ዘወትር እሻለሁ አምላኬ አንዲት ነገር ለዘላለም በቤት በደስታ መኖር ለዘላለም በቤት በደስታ መኖር ብርበኝ ቤተማኝ ውሃ ቢከብደኝ ኑሮ እንደ በረሃ ናፍቆቴ የልቤ መሻቷ መኖር ነው ሳትለይ ከቤቷ ዘወትር እሻለሁ አምላኬ አንዲት ነገርን ለዘላለም በቤትን በደስታ መኖርን ለዘላለም በቤት በደስታ መኖርን በዓለም ክብር ድንኳን ከመቀመጥ በስጋ ምንም ቢቆጠቆጥ በጸሎት ሁለምለምነ በቤት ዘላለም መኖር ነው ዘወትር እሻለሁ አምላኬ አንዲት ነገርን ለዘላለም በቤት በደስታ መኖር ለዘላለም በቤት በደስታ መኖር አላጎል አትራፊ ነኝ እኔ በቤት ስገኝ ልቅን ምስጋና ቅኔ ማህሌቱ ማረፊያዬ ነው ቅዳሴ ሰዓታቱ ዘወትር እሻለሁ አምላኬ አንዲት ነገርን ለዘላለም በቤት በደስታ መኖርን ለዘላለም በቤት በደስታ መኖር ለምለም ነው መሰማራ መስክ ጸጥታ ሰላም ነው መንገድ መልካሙ ደስ የሚያሰኝ አያለው የኖር ከቤት ዘወትር እሻለሁ አምላኬ አንዲት ነገርን ለዘላለም በቤት በደስታ መኖርን ለዘላለም በቤት በደስታ መኖርን አላጎል አትራፊ ነኝ በቤት ስገኝ ልቅን ምስጋና ቅኔ ማህሌቱ ማረፊያዬ ነው ቅዳሴ ሰዓታቱ ዘወትር እሻለሁ አምላኬ አንዲት ነገርን ለዘላለም በቤት በደስታ መኖርን ለዘላለም በቤት በደስታ መኖርን ዘወትር እሻለሁ አምላኬ አንዲት ነገርን ለዘላለም በቤት በደስታ መኖርን ለዘላለም በቤት በደስታ መኖርን። አሚን። አምላከ ቅዱሳን በተዋህዶ እምነታችን በበረቱ ያኑረን መድኃኔዓለም ክርስቶስ። አሜን አሜን አሜን። እህታችን ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመንሽን ይባርክልን። ከዚህ በላይ ደግሞ የምታገለግይበትን እግዚአብሔር አምላክ ጸጋውን ያድልሽ። ሰላም ለኢትዮጵያዊት እልል እልል ብለሻል። እግዚአብሔር አምላክ ልልታሽን ይቀበልልሽ። እንኳን በሰላም መጣሽ እህቴ።
ለመጣሽ አመሰግናለሁ። ነው ከእናንተ ናችሁ የገባችሁት? ያው በሁለት ስለምትገቡ እኔ ዝግ ስላልሽኝ ዘግቻለኝ። እኔ ዘግቻለኝ ዝግ ስላልሽኝ። አይ ክፈችው ክፈችው፣ ዝማሬ መላእክትን ያሰማልን እህቴ ብለሻል። ደሜ አንቺ ነሽ እንዴ? አዎ እኔ ሁነኛ። እሺ እህቴ፣ ከልብ ነው የማመሰግን። እሺ እህቴ፣ ከልብ አመሰግናለሁኝ። ዝማሬ መላእክትን ያሰማልን አባዬ። በእውነት የአገልግሎት ዘመንሽን ይባርክልን። አሚን። በእውነት ጸጋም ነው ያለው። አሚን። እዚህ በለጠ አሜን። በጣም ደስ የሚል መዝሙር ነው ያቀረበችልን። በእውነት የመጀመሪያው የሆነ ልብ ይመስጣል። እውነት በዛ አጋጣሚ ፍቅር ኪያ ሰላም ናችሁ ብለሻል። እግዚአብሔር ይመስገኛ በጣም ሰላም ነን። ስለመጣሽ ከልብ ነው የማመሰግነው እህቴ። ሳይለንት ነኝ። እሺ ይቅርታ ብለሻል። ምንም ችግር የለውም እህቴ። አመሰግናለሁኝ። እንደምያለሽ መዝሙር ልጀምር አላወጣሁም፣ ግን እስቲ አውጪ። እስከምታወጪ እኔ እስቲ ቀለል ያለች የቅዱስ ገብርኤል ልዘምር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እሺ አገርዬ፣ ችግር የለም ዘምር። እሺ እህቴ እሺ፣ እኔ ልዘምር እያለች ነበረ። ያው መልእክታ ሳይለንት አድርገዋለች። እኔ ልጨርስ መዝሙር ለመዘመር። በአብ በወልድ በመንፈስ ቅዱስም በአንድ አምላክ አምናለሁ። በእናታችን በቅድስት ድንግል ማርያም አማላጅነት አምናለሁ። በጻድቃን ሰማዕታት ተራዳኢነትና አማላጅነት ስላሴ ስም ገብርኤል አማልደን የሚለውን መዝሙር አንድ ላይ እንዘምር። ገብርኤል አማልደን ከአምላካችን ገብርኤል አማልደን ከአምላካችን እንዳንጠፋ እንዳንሞት በነፍሳችን አደራህን አማልደን ከአምላካችን እንዳንጠፋ እንዳንሞት በነፍሳችን አደራህን አማልደን ከአምላካችን ገብርኤል አማልደን ከአምላካችን ገብርኤል አማልደን ከአምላካችን እንዳንጠፋ እንዳንሞት በነፍሳችን አደራህን አማልደን ከአምላካችን እንዳንጠፋ እንዳንሞት በነፍሳችን አደራህን አማልደን ከአምላካችን ገብርኤል አማልደን ከአምላካችን ገብርኤል አማልደን ከአምላካችን እንዳንጠፋ እንዳንሞት በነፍሳችን አደራህን አማልደን ከአምላካችን እንዳንጠፋ እንዳንሞት በነፍሳችን አደራህን አማልደን ከአምላካችን መስሙሮ እንግዲህ ሲፈለግ ያው ይጠፋል። ኮስቲያን ጀምር። አሜን አሜን። በእውነት ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። እድሜ ከጤና ጋር ያድልሽ። የአገልግሎት ዘመንሽን አምላከ ቅዱሳን ይባርክልሽ እህታችን።
አሜን አሜን፣ አብሮ ያሰማልን። አሜን። ከልብ ነው የማመሰግነው። እልል ላላችሁ እልልታችሁን ይቀበልላችሁ እህቶቼ፣ እግዚአብሔር አምላክ ወዬ አባዬ እያለችሽ ነው ፍቅር ክያ። እሺ ነይ ዘምር እያልኳት ነበር። እግዚአብሔር ነይ ከበረከቱ ተሳታፊ እኔ ለበረከት ዘምሬልን። እሺ እስከዛ ያው እስኪመጡ ድረስ ደሜ ማይኳን እስክታነሳ አንድ መዝሙር ዘምርና ታች ወርዳል። እሺ እንግዲህ ወደ ታች ወደ ታች ብለሻል። እሺ ከታችሁኝ እንግዲህ እንሸኝሻለን። እሺ በስላሴ ስም አምነን እንዘምራለን። እናቴ እመቤት የምለውን የሊቀ መዘምራን የዲያቆን ቴዎድሮስን እንዘምራለን ማለት ነው አንድ ላይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ ስም አምነን ሁላችንም እንዘምር። እናቴ እመቤቴ የማጠፊው ካፌ የማጠፊው ካፌ በረከት አንቺ ነሽ የመስቀል ስር ትርፌ የመስቀል ስር ትርፌ አምላኬ ሸልሞ ለዘላለም ያስኩሽ ጌታን የማይብሽ ብለን ያደረኩሽ እናቴ እመቤቴ የማጠፊው ካፌ የማጠፊው ካፌ በረከት አንቺ ነሽ የመስቀል ስር ትርፌ የመስቀል ስር ትርፌ አምላኬ ሸልሞን ለዘላለም ያስኩር ጌታን የማይብሽ ብለን ያደረግኩሽ በልቤ ላይ ይፍሰስ የፍቅርሽ ጸዳሉ የሚጣፍ ስምሽ መድኃኒት ለሁሉ ተወዳጁ ልጅሽ ጸጋውን ያብዛልኝ እድሜ እስኪፈጸም ለክብርሽ እንድቀኝ። እናቴ እመቤቴ የማጠፊው ካፌ የማጠፊው ካፌ በረከት አንቺ ነሽ የመስቀል ስር ትርፌ የመስቀል ስር ትርፌ አምላኬ ሸልሞን ለዘላለም ያስኩር ጌታን የማይብሽ ብለን ያደረግኩሽ ነፍሴ እንዳትጎዳ እንዳትቀርባክና ብርታት ሆኖልኛል የስምሽ ምስጋና እኖራለሁ ገና ነኢ ነኢ ስልሽ ክብሬነሽ ጌጤነሽ ካፌ ማልነጥልሽ እናቴ እመቤቴ የማጠፊው ካፌ የማጠፊው ካፌ በረከት አንቺን የመስቀል ስር ትርፌ የመስቀል ስር ትርፌ አምላኬ ሸልሞ ለዘላለም ያስኩ ጌታን የማይብሽ ብለን ያደረግኩሽ ስነጋም ጠራሁሽ ስመሽም ጠራሁሽ ስዕልሽ ፊት ቆሜ ሳልለን እያልኩሽ አሚን የምልብሽ መነጋገራዬ የአማኑኤል እናት አንቺ ነሽ ቋንቋዬ። እናቴ እመቤቴ የማጠፊው ካፌ የማጠፊው ካፌ በረከት አንቺ ነሽ የመስቀል ስር ትርፌ የመስቀል ስር ትርፌ አምላኬ ሸልሞ ለዘላለም ያስኩር ጌታን የማይብሽ ብለን ያደረግኩሽ መች በስጋ ጥበብ ሰው ላንቺ ይቀኛል ከአምላክ ካልተላከ ከፊትሽ ይቆማል። አንቺን ማመስገኔ አንቺን ማወደሴ በልቡ ያሰበሽ ፈቅረኖ ስላሴ። እናቴ እመቤቴ የማጠፊው ካፌ የማጠፊው ካፌ በረከት አንቺን
የመስቀል ስር ትርፌ የመስቀል ስር ትርፌ አምላክን ሸልሞ ለዘላለም ያስ ጌታን ማይብሽ ብለን አደረግኩሽ። ብዙ ተቀብዬ ጥቂት አልዘምርም ለእናትነት ፍቅርሽ ከቶ ዝም አልልም። እኔም በደል ፍቅርሽ የምትባርኪ ኦምል ተጸጋ ድንግል ሰላም ለኪ እናት እመቤቴ የማታፊው ካፌ የማታፊው ካፌ በረከት አንቺ ነሽ የመስቀል ስር ትርፌ የመስቀል ስር ትርፌ አምላክ ሸልሞ ለዘላለም ያስኩ ጌታን ማይብሽ ብለን አደረግኩሽ። እናት እመቤቴ የማታፊው ካፌ የማታፊው ካፌ በረከት አንቺ ነሽ የመስቀል ስር ትርፌ የመስቀል ስር ትርፌ አምላክ ሸልሞ ለዘላለም ያስኩ ጌታን ማይብሽ ብለን አደረግኩሽ። አሜን። እህታችን በእውነት ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። የአገልግሎት ዘመንሽን እግዚአብሔር አምላክ ይባርክልሽ። ከዚህ በላይ ደግሞ የምታገለግይበትን ጸጋውን ያብዛልሽ። በእውነት ጣዕሙ ደስ የሚል የመላእክት ዜማን ነው ያሰማሽን። በእውነት እመቤታችን መዝሙር ከልብ እናመሰግናለን። እኔው ራሴ ነኝ ዝማሬ መላእክትን ያሰማልን ብለሻለች እህታችን። እቴ ከልብ ነው የምመሰግነው። ወይስ እናንተ ውናችሁ ዝማሬሽን ይቀበልሽ ውዴ እያለችሽ ነው። አሜን አሜን አሜን። ሀገር እያንቺ ነሽ። አሜን ማምላክ ዝማሬያችን ትቀበልልን፣ ፍቅሯን እንደ ልባችን ጣዕሟን በአንደበታችን ታሳድርብን። አሜን አሜን። ዝማሬ መላእክትን ያሰማልን፣ ጸጋውን ያብዛልሽ ውቤት ያጽናሽታችን። እናመሰግናለን። እግዚአብሔር ያክብርልን። ማለት አክብርሽን እንደ ስንጠራሽ አቤት ብለሽ እዚህ መጥተሻል እና እኛ አቤት እንዳልሽን ማምላክ ባሰብሽ ሁሉ አቤት በልሽ። አሜን አሜን። በይችንም እውነት አሜን። ሁላችንም በእውነት አሜን አሜን አሜን። እግዚአብሔር አክብርልን በእውነት ሀገርዬ። እኔ እንጃ በስመ አብ ምን እንደምልሽ አላቅም። ገብቼ አንድ ቀን ሳትገቢ የቀረሽበት ቀን አለ ብዬ አላስብም በእውነት። እግዚአብሔር ይስጥልኝ። ችግር የለም። አሜን። ችግር የለም። ማን ይዘምራል? ደምዬ ዘመሪ። ሰላም ለኢትዮጵያ። እሺ፣ ደስ ያለሽ። አንቺ ነሽ የገባሽው? እኔው ራሴ ነኝ የሚለውን አንቺ ነሽ? እኔ ነኝ። ክልም በመሰግናለሁ። ወይ ችግር የለው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙሩን ለመዘመር በአብ ወወልድ ወመንፈስ ቅዱስ ስም በአንድ አምላክ አምናለሁ። በእመቤታችን በቅድስት ድንግል ማርያም አማላጅነት አምናለሁ። አምኜም በስላሴ ስም እዘምራለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን ቸሩ አምላካችን። ይላክልን ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣
ሰላም ለኢትዮጵያ፣ ሰላም ለሀገራችን ይላክል ይላክልን ይላክል ቸሩ አምላካችን ይላክልን ይላክልን ይላክል ቸሩ አምላካችን ለዓለማት ሁሉ ኢትዮጵያ ተስፋ ነሽ አይደለሽም ብዙ በቁጥር አንዲት ነሽ ዥንጉርጉርነቱ ነብር አይቀይርም ኢትዮጵያዊ መልኩን ሊቀይር አይችልም ሰላም ለኢትዮጵያ ሰላም ለሀገራችን ሰላም ለኢትዮጵያ ሰላም ለሀገራችን ይላክልን ይላክልን ይላክል ቸሩ አምላካችን ይላክልን ይላክልን ይላክል ቸሩ አምላካችን በታላቁ መዝገብ ስምሽ የሰፈረው የቆየው ድንበርሽ እንደተከበረ ያኖርሽ ፈጣሪ አንቺን ከፍ አድርጎ መሃልሽን ገነት ዳሩን እሳት አድርጎ ሰላም ለኢትዮጵያ ሰላም ለሀገራችን ሰላም ለኢትዮጵያ ሰላም ለሀገራችን ይላክልን ይላክልን ይላክል ቸሩ አምላካችን ይላክልን ይላክልን ይላክል ቸሩ አምላካችን አንቺ ቅድስት እናት የአቢሜሌክ አገር የጊዮን መፍሰሻ የተመረጥሽ ምድር ክብርና ሞገስሽ ይመለስልሻል ቀድሞ ያከበረሽ መቼ ይተውሻል ሰላም ለኢትዮጵያ ሰላም ለሀገራችን ሰላም ለኢትዮጵያ ሰላም ለሀገራችን ይላክልን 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 ቸሩ አምላካችን ይላክልን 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 ቸሩ አምላካችን ከምድር ነገስታት አንዳች አትጓጊ ኢትዮጵያ እጆችሽን ወደ እግዚአብሔር ዘርጊ ምግብሽን የሚሰጥ አምላክሽ ታማኝ ነው ሰላምሽ እግዚአብሔር ብቻ ነው ሰላም ለኢትዮጵያ ሰላም ለሀገራችን ሰላም ለኢትዮጵያ ሰላም ለሀገራችን ይላክልን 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 ቸሩ አምላካችን ይላክልን ይላክልን ይላክልን
ቸሩ አምላካችን ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን ይላክልን ቸሮ አምላካችን ይላክልን ቸሮ አምላካችን። አሜን። ስለ ዝማሬው የዝማሬው ባለቤት ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ግን ድምፄ ይሰማል? አዎ ደምዬ ይሰማል። አሜን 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 አሜን። ዝማሬ መላእክትን ያሰማልን። በእውነት የአገልግሎት ዘመንሽን እግዚአብሔር አምላክ ይባርክልሽ። ከዚህ በላይ ደግሞ የምታገለግይበትን ጸጋውን ያድልሽ። በእውነት ከልብ ነው የማመሰግነው እህቴ። እዚህ ሀገር አባይ ከታች እየተጻጻፍን ነበር ማለት ነው። አሜን ደምዬ፣ ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። ጸጋው በረከቱን ያድልሽ በቤት ያጽናሽ እህታችን። አሜን አሜን። ሁላችንም እህቶች ድምፄ ሞቷል ብታዩ፣ ሰዎች ስላሉ ለዛ ነው። እሺ ድምፄ በጣም ቀንሼ ነው ማሩ። አይ ይሰማል እኮ ይሰማል። ምን አሻባይ አይተኙም ወይ ሰዎችሽ? አይተኙም። ሌሊቱ ሙሉ ነው የሚያድረው ሰውዬው። በተለይ እኮ ብስማ አስሬ ነው የሚጠራኝ። እንደዛ እኮ ነው እንዳይጠራኝ ብዬ መብራቱን አጥፊው። የተኛሽ እንዲበስል ማለት ነው። አይ ድምጼ ነው እንጂ ችግር የለውም። ስማ ድምጼ ነው የሚያስቸግረው። እኔን ረ ማለት እንትን እንዳይጠሩኝም የተኛው እንዲመስላቸው እኮ ነው። ወደኋላም ወይ ከአሁን በኋላማ ይከብዳል። ያን የሚጠሩ ከሆነ አይ በሬ ዘጋሁት። ስራ ልቀይር እያሰብኩ ነው። ስራ እነሱ ጥሩ ናቸው፣ ግን በጣም ብቀይር ይሻላል። ታዲያ አስቤያለሁ። ፍቃድ ወይ ብር ካልጨመሩ ከባድ ነው። ብታይ ስራው ከባድ ነው፣ ግን እንደ መሰሪው ብሩ ትንሽ እንኳን ቢጨምሩልኝ እሰራለሁ። እንደምንም አድርጌ ግን ትንሽ ብር እየሰራሁኝ ይሄናክል ስራ ብስማ ከባድ ነው። ሳቶች ያፈላልጊ ግን አንዴ በዚህ ብርማ አይጠፋም አባዬ። አማርቼ ስራ ቀለል ያለች ነው ይገኛል አይደል? አሁን በዚህ ስራ በዚህ ብር ምናምን እዚህ በኋላ ይገኛል። ከዚህ በኋላ ክረምት ወጥቶ የለ ማለት ክረምት ነው፣ በጋ ነው የሚባል ክረምታቸው ሲያልቅ። አዎ ክረምታቸው እየወጣ ነው። አሁን ምንም ያህል ማልቀረው ይባላል። ምናልባት ከተቀየረ ሄዱ ወደ ሀገራችን ግቡ። እንግዲህ ወደ ሀገራችን እንደግባ ዝም ብላችሁ እንትን አትበሉ ይሻላል አባዬ። ቀላል እኔ ማልሄድ ነው። እኔ እንደውም ትናንትና ትኬት ልታመጣልኝ ነበር፣ ቆይ እስኪ አልኳት። ለፋሲካ ነኝ ልሄድ ማለት ለፋሲካ ልሄድ ጾምን እንሱ ለመሆን ፈልገ ማለት ለነገሩ ልትመለሽ ያለ አረን ልመለሽን በስመ ስላሴ አድርጎ እንደዛ ከሆነ አባዬ ስልክሽን ቀደምሽኝ እናቴ። ኧረ ምን ያለሽ አባዬ፣ ቀደመችኝ እታቴ ላይ ቀደመችኝ። ችግር የለም ምን ሆኜ ነው ግን እንዴት ችግር ያለው ታዲያ? እንደዛ ከሆነ ስልክ ግን ገብቶሻል አባባሌ ነው። ከተመለስኩ በቃ አባይ ማግኘት አልችልም ማለት ነው። ከተመለሰች አስበሽዋል እንዴ? ኢትዮጵያ እንገናኛለን እኮ
አባዬ ከሆነ እስኪ ተይኝ፣ የኢትዮጵያ ኑሮ እንኳ ተይኝ እስኪ። እንጃ አንቺ ማጨምርልኝ እንግዲህ። ኧረ በእናትሽ እንጀራችን ከሰጠን እግዚአብሔር አምላክ አሉ አይደል እንዴ? እየሰሩ አይደል እንዴ? ምን ሌሎቹ እየኖሩ አይደል እንዴ? እንግዲህ ያው ትልቁ ነገር እንጀራ ራስ ማለት ነው። ራስን ማሳመን ነው። ይኸውላችሁ እዚህ ሆነን ማለት ነው ሳናወላውል ራሳችን አሳምነን የያዝነው ከያዝን እንደ ሄርን ካልበተን አባካኞች ካልሆን እንኖራለን እንደ ማንም ሰው ማለት ነው። ነገር ግን እንደ ሄን ሆይ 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 እዛም እዚህም እዛም እዛም ምረቅጥ ከሆን በቃ ምንም አንድ ባክነን እንቀራለን ብዬ አስባለሁ። እኔ ብቻ አላውቅም። እውነትሽን አንዷ ከሆነ ምን አለች መሰለሽ፣ ለአንድ ወር ወይ ለ15 ቀን በባዳ ነው በላዳ ነው የሚባለው፣ በላዳ በላዳ ከዚያ በኋላ በባጃጅ አሉ። ሆይ ጀጉድ ምን አመጣ ከዛ አባት ላዳ ላዳ እኮ ምን ኮንትራት ምን አስመጣ ስትቀብጥ ኮንትራት እኮ ነው። ኮንትራት አስበሽ ለአንድ ሳምንት፣ ለ15 ቀን፣ ለአንድ ወር በላዳ ከዚያ በኋላ በባጃጅ ተባለ። አባባል ከአረብ ሀገር የተመለሱ እኮ ነው እንደዛ። ከአረብ ሀገር የሚመለሱት አንድ 15 ወይ አንድ ወር በምንድን ነው ስሙ በላዳ። በላዳ ከዚያ በኋላ በላዳ ግን ከዛም ባጃጅ በባጃጅ መጀመሪያውኑ በባጃጅ ብትጀምረው ይሻላት ነበረ። ባጃጅ ራሱ እኮ ውድ ነው። ግን ማለት አስበሽው ነው ሄዳችሁ ከሆነ እናንተ ሄዳችሁ ከዚህ ሄዳችሁ አይታችሁ ከሆነ እኔ ተመላልሻለኝ። እኔ በጣም ብዙ ጊዜ ማለት ነው ሄድ ነበር በፊት በየአመቱም በየወሩም ሄጄ እረፍት አድርጌ ምናምን መለስ ነበር። እና በእውነት በጣም ነው የሚያስጠላ። ለምን እንጃ ሰው ከዚህ ሲሄድ የሆነ አለ አይደለ የተደላደለ ኑሮ እየኖረ የነበረው መስሎት ምናምን ነው እዛ ሲሄዱ በቃ ልብሱን ቂጥ የሌለ ልብስ ይለብሳሉ። ጫማ የሌለ በቃ በዝናብ ሳይሆን ሌዘር ጃኬት ታች የሚደርሰው ነው ወፍራሙን ይለብሳሉ። ቡትስ ጫማ ይለብሳሉ። በቃ ይመነቃቀራሉ መብርሃንን እና በጣም ነው የሚያስጠሉ። በዚህ ባለባበሱ በመመነቃቀራችሁ ራሱ ቺ የአረብ ሀገር ሴት ነው የሚሉሽ። መንገድ ላይ ራሱ ይሳደባሉ። እግዚአብሔርን ግን ያሉበትን ቦታ ይረሳሉ፣ ይጸየፋሉ። ምን እዚህ ሽንት ቤት በጣም የምንጠርገው እዚህ የማንም ክሊኒክስ አለ እንደዚህ የሚጠርገው? እኔ ስለ እውነቱ ጠረጴዛ ላይ ቁጭ ባለችበት ጫማቸው ከእናንትን ውስድ ማነሳው ነው እዚህ እዛ ጀመን አንበላጠጠኝ። ከየት ነበርኩ የት ነበርኩኝ? እዛው ነኝ እኮ። እና እንደዛ የሚጉ ልጆች አሉ። ልብስ እንኳን ካለባበስም ቂጥ የሌለ በዝናብ ሰዓት ራቁታቸውን ይሄዳሉ። በፀሐይ ሰዓት እንትን በቃ አለባበሳቸው ራሱ በጣም የሚያስጠላ ለምን እንደሆነ አላውቅም። ልቦና ይስጠን በእውነት እግዚአብሔር አምላክ ልቦና ይስጠን። እውነት ነው፣ ልቦና ይስጠን። እውነት ለሁላችንም ልቦና እኔ በጣም ብዙ ነገር ነው የታዘብኩኝ፣ ስለ እውነቱ ማለት ነው። እኔ እንደውም ከአረብ ሀገር ነው የመጣው ስላቸው አያምኑኝም። እንትን ስርዓትሽን እያዩ ነው። እኔ እንጃ። እኔ አንደኛ ነገር እነሱ ደግሞ እንዳልኩ ለዛ ነው ያው ከዚህ በፊት የሚያውቁት ሰው ሌላ ብልጭልጭ ስለሆነ አንቺን ሲያዩ ግር ሊላቸው ይችላል። እኔ በእነዚህ አላምን እንደነገር እኔ በእንደዚህ አይነት ባልልብስም አላምን። ፊት ለፊት ያለውን ነገር ለብሼ ነው የምወጣው። በዚህ ማች ለብሼ ሽብርቅርቅርቅርቅ ምናምን ነገር አይመቸኝም። ሲመቸኝ በቃ ባለ ነገር ታጥቤ መውጣት ግን መምሰል ነው ያለብሽ እኮ አቅምሽን ማየት አለብሽ። አንድ ሰው ደግሞ እኮ የዛሬውን ብቻ አይደለም ማየት ያለበት፣ ለነገ ማሰብ አለበት። ዛሬ እንደፈለግሽ ሆነሽ ከዛ በኋላ ለነገ ማለት አለብን። ነገ የነገን እግዚአብሔር ያውቃል። ግን ሆኖ አንቺ ካላስቀመጥ እኮ መናደድ ለሚወርድልሽ አንቺ እኮ አጠቃቀምሽን ይወስናል። ገብቶሻል? እዚህ ጋር አንቺ ዛሬ ልበልሽና አንድ ብር አለሽ። አንድ ብሩን ለምሳሌ እኮ ነው የምልሽ። አንድ ብሩን ሱምኒ ሱምኒ ተጠቅመሽው ለአራት ቀን የምትጠቀሚበት አንቺ ነሽ፣ አበቃቅተሽው ማለት ነው። ነገር ግን ሌላ አንድ ብር ተጨማሪ ያለኝ ብለሽ አንድ ብሯን በአንድ ቀን የምታወድሚ ከሆነ ነገም እኮ ሌላ ቀን ይመጣልሻል። ኬት አመጫሽ? እግዚአብሔር እኮ መና ከላይ አያወርድልሽም። አእምሮ ሰጥቶናል እንድናስብበት እና አስተውለን እንድንጠቀምበታል። እውነት ነው፣ እውነት ነው።
ተሻላችሁ ሁለት አባታችን ሲሰብኩ ስለ ቅዱስ ሚካኤል የሆነ ነጥብ አንስተው ነበረ። እስቲ ማን ነው የሰማ? ማን አስታወሰ? አገርዬ ሰምተሽ ነበር እንደሚወረደች? አባ አባ ማየት አባታችን ሁርለት የሆነ ነጥብ አንስተው ነበረ። ሁርለታ ማለት ነው እንትና አለም ዘር ቤት። አዎ አዎ ስለ ቅዱስ ሚካኤል ቅዱስ ሚካኤል አልነበረ? ቆይደምዬ ትምጣና ተስማሷም እና እሳቸው ሲደግሙት እኔ ጠዋት ድርሳኑን አንብቤው ነበር አንብቤው አለም ነበር ዘር እና ቤት አንድ አይደለም። ሰነፈ አለም ዘር እንትና ቤት አይደለም፣ ማናት ፍኖት ቤት ትምህርት ነው። ቤት። ያ ፍኖት ቤት እና ምንድን ነበር ያሉት? እንደምዬ ሰምተሻል አይደል? ምን አባታችን ፍኖት ቤት የቅዱስ ሚካኤል ለታ የሆነ ነጥብ አንስተው ነበረ፣ ስለ ስራ ምክንያት ማለት ነው። እስኪ ማን ያስታወሰ? እኔ ብዙም አላዳመጥኩም። ማለት ክፍት አድርጌ ስራ ነበረብኝ ማታ አካባቢ፣ መጨረሻ አካባቢ አላዳመጥኩም። መጀመሪያ አካባቢ ነበርኩ ሲዘምር ወንድማችን። ከዛ አባታችን ትምህርት ግማሹን አዳምጫለሁ። ድርሳነ ሚካኤሉን አንስቶ ሲያስተምሩ ነበር። እኔም ይህን ብዬ ቃል በቃልም ባሪዝም ማለት ነው ሲያስተምሩ ነበር፣ ስለ ስራም እንደገና ደግሞ ስራችንና ተግባራችን አንድ መሆን አለበት። ይህንን ሲያስተምሩ ሰምቻለሁ፣ እውነት የምናደርጋቸውን ነው ነገር። እውነት ነው። እና ድርሳኑ ላይ እኔ ጠዋት ገብቼ ነበረ። ልብ ብላችሁ ከሆነ አንድ ሰነፍ አለ ማለት ነው። በጣም ሰነፍ፣ በቃ ምንም አይሰራም። እንደው ሰምታችኋል። አሁን ያው እኛ እንረሳለን እንጂ በጣም ሰነፍ ነው፣ ግን በሃይማኖቱ በጣም ጎበዝ ነው። እና ሲነጋም ሲመሽም ቀንም ቁጭ ብሎም ብቻ ቅዱስ ሚካኤል አንተ ባርክልኝ፣ አንተ ባርክልኝ፣ አንተ ባርክልኝ ነው የሚለው ማለት ነው። እና ቅዱስ ሚካኤል ምን ይለዋል? አንተ ሰነፍ ምንህን ልባርክልህ? የምትባርከውን ገንዘብ ምን ልባርክልህ? አትሰራ፣ አትነግድ፣ ምኑን ልባርክልህ? ጠዋት ተነስተህ አንተ ባርክልኝ፣ ማታም ተነስተህ አንተ ባርክልኝ ትለኛለህ። እና ምኑን ልባርክልህ? ሂድ ነግድ ብሎ ይነግረዋል። እና ያ ሰው ደግሞ እንደ አጋጣሚ ቤተክርስቲያን ሄዶ ሲመጣ አንድ ሀብታም ያገኝና ከዛ ሀብታሙ ተበድሮ እንደውም የሚዋሰው ሰው ሁሉ ምናምን አቶ ቅዱስ ሚካኤልን ነበር ዋስ የሰጠው ማለት ነው። ሄዶ በጣም ሩቅ ሀገር ነው፣ የስድስት ወር መንገድ ምናምን ነው ተጉዞ ሄደው እዛ ነግዶ አትርፎ ሰኔ ሚካኤል ነበረ ቀጠሯቸው። ለሰኔ ሚካኤል ነበረ ብድሩን መመለስ የነበረበት ማለት ነው። እና በእንትን ነው እንደውም የላከለት የሰኔ ሚካኤል ዋዜማ በባህር ነው፣ በሳጥን አሰርቶ በብረት ሳጥን በባህር ነው ወርውሮ የላከለት ማለት ነው። ግን ይሄ ቅዱስ ሚካኤልን የሚያገለግለው ሰውዬ አሳጥማጅ ለእንትን ለዝክሩ የሚሆን አሳ ጠምዱ ይሄ ትልቁ አሳ ይያዝ እና እሱ ሲታይ እንግዲህ ተሆድ ውስጥ ያው የወጣው ሳጥን ነው። ይሄ ሳጥንማ ሚስጥሩ እስከሚገለጥ ድረስ ይቀመጥ ተብሎ ሳጥኑ ተቀምጧል። ይህ ሰውዬ ደግሞ ለአጋጣሚ ሲመጣ እንዴት በቅዱስ ሚካኤል ስም ሰጥቼ ገንዘቤን ሳትመልስልኝ ስለው፣ እንዴ እኔማ የቅዱስ ሚካኤልን ስም ስዕል አሰርቼ ያንተን ስም የኔን ስም አድርጌ ልኬልሃለሁኝ ሲለው፣ ያንትን ሲታይ ያሳጥን እንዴ እንደዛማ ከሆነ ተንትኑ እነዚህ አራጆቹ ያሉ አይደለ፣ ከዛ ሄድና ሳጥኑን አምጣልኝ ይታይ ብሎ ሲታይ ሳጥኑ እውነትም ሲከፈት ያው እውነት ነው የሱስ ስም የቅዱስ ሚካኤል ስምና የባለጸጋው ስም ነው። እና ተመቆጠብነትን ነው እዚህ ውስጥ የገባ ነው ማለት ነው። እንዴት ነው ቁጠባ እንዴት ነው የሚለውን ስላነሳሽ ልናገርዬ፣ ምንም ሳንሰራ ባርክልን የምንለው ከሆነ ምኑን ይባርክልናል? የሰጠንም ደግሞ ሰጥቶን ለሁለት ቀን የሚሰጠን ከሆነ በአንድ ቀን የምናጠፋው ከሆነ ነገም ስጠን ተነገ ወዲያም ስጠን ማለት ያው እንደሚከብድ ነው። በእውነት ቃለ ሕይወት ያሰማልን። የኔ አስተዋይ የኔ መልካም ከዚህም በላይ ጸጋውን ያብዛልሽ። እውነት ነው፣ በጣም ደስ ይላል። እና መቆጠብ አለብን፣ ከዚህ መማር አለብን። በሰው በትንሹ ነው። እኔ በአካል የማውቃቸው ደግሞ እኔ ልጅ ሆኜ ማለት ነው አንድ አሮጊት አሉ። እኔ የገጠር ልጅ ነኝ እና ዘመድ ብጤ ናቸው እና በጣም ቡና ይወዳሉ። እግዚአብሔር በጣም ቡና በጣም የሚወዱ በቃ
በቀን ደግሞ አንድ አይደለም የሚጠጡት፣ ሶስት አራት በቃ ቡና መቀቀል። እኔ አያቴ ጋር ነው ያደግኩኝ እና እስከዚህም ናቸው አያቶች፣ ደህና ናቸው። ቡና አይወዱም ብዙም እንደዚህ ጊዜ ሰጡ ምናምን። ይህንን ቻሮ ግን ይህን ቡና ትቀቅያለሽ ይላታል ወንዱ አያቴ ማለት ነው። ከዛ የላትም አንድ ፍሬች ጭብጥ ፍሬ አንዳንድ እግዚአብሔር በሚያውቀው ሽንቡራ እንኳን ጨምራበት ነው ቆልታ ወቅታ የምትጠጣው። የቡና ሱስ ይህን አላስብ ከቡና ማለት ከምትበላ ይልቅ ከምግብ ከምሰጫት ቡና ብሰጫት ነው እኛ ሩቅት የሚፈልጉት ነው። ከዛ ሁሌ የላትም ሁለት ፍሬ ጨምራ ሽንቡራ አድርጋ ነው የምጠጣው። ከዛ አራ ለነገሽ አስቀምጪ እንዲምናምን እኔ እግዚአብሔር አባቴ ናቸው ለእኔ ማለት ነው። እና እግዚአብሔር አብ ያውቁልኛል፣ እግዚአብሔር አብ የሆነ ነገር ያደርግልኛል፣ ወረሽ እግዚአብሔር አብ የሆነ ነገር ይሰጡኛል፣ ሰው ይሰጠኛል ይሉና እኛ ሩግት በቀን ሶስት አራቴ ያደርጋሉ። ሰላም ይወርዳለች እና እንደዛ ስሉ እግዚአብሔር ደግሞ ስትለምኝም ትንሿን እኛ ሩግት አሁን ሽምብራ ነው የሚጨምሩት በአንድ የማፍላት ይችሉ ነበር። ነገር ግን ያችን እየቆጥባት ሽምብራ እየጨመሩበት እየቆሉ እያፈሉ እየጠጡ ከዛን ደግሞ እውነትም ደግሞ እግዚአብሔር ወይም ከአዲስ አበባ ሰው ይመጣል ወይም ደግሞ ከእግረ መንገዳቸው ከገበያ የሚመጡ ሰው መጥቶ ትንሽ ቡና ቆንጥሮላቸው ምናምን ይሄዳሉ። እና እኛ አሮግት እንግዲህ እንደዚህ በሲስተም ሲጠቀሙ ልጆ ያይ ነበር እና ሁሌ በውስጤ ያንን እያስታወስኩኝ ነው የምኖረው እኔ ማለት ነው። እና ያለችሽን በአግባቡ መጠቀም ከኛ አሮግት ራሱ በጣም ብዙ ነገርን ተምሬያለሁ። አንድ ጭብጡን ማፍላት በአንድ ማፍላት ይችሉ ነበር፣ ነገር ግን የሽምብራ እየጨመሩ እግዚአብሔር ያቅልኛል፣ እግዚአብሔር አብ ያቅልኛል፣ እግዚአብሔር አብ ያቅልኛል እያሉ ከዛ እውነትም ያቺ ቡና ልታልቅ ስትል ወይን ከአዲስ አበባ ሰው ይመጣል ወይም ደግሞ ገበያተኛ በዛ መንደር ጎራ ስሉ ቡና እንደሚወዱ ያውቃሉ፣ ትንሽ ጨብጦላቸው ይሄዳሉ። እና ያለንን በአግባቡ መጠቀም እንዳለብን በውስጤ ሁላ እሳቸውን አስታውሳሉ፣ እንዲህ በልጅነት አይቼ ማለት ነው። እውነት ነው፣ እውነት ነው። ያን የራሳችንን ቆርጠን ተተነሳን የማንደርስበት ነገር የለም፣ የማናብቃቃውም ነገር የለም። እውነት ለመናገር ማለት ነው ሰው አንደኛ ነገር ሰውን አለመምሰል ነው፣ አንቺ ራስሽን መሆን ነው አንደኛ ነገር ማለት ነው። የከሌ ብራንድ ስለለበሰች አንቺ ብራንድ፣ ከልዬ ብራንድ ጫማ ስለለበሰች አንቺ ብራንድ ጫማ መልበስ የለብሽም። ገብቶሻል? ከልዬ ብራንድ ቀሚስ ስለለበሰች አንቺ ያንን ብራንድ ማምጣት የለብሽም። አንቺ ሄደሽ የሚመጥሽን ገዝተሽ መልበስ ገብቶሻል። ያለችሽን ደግሞ ታጥበን ጽድት ካልን እኩል ነው፣ የግዴታ ብራንዱ አይደለም መታየት ያለበት። አሁን ደግሞ ጨዋታ እናቴ፣ አዲስ አበባ ውስጥ ብራንድ ነው የሚታየው። ቦርሳሽ፣ ሰዓቷ ምንድን ነው? ጫማ ምንድን ነው? ቦርሳ የዱባይ ነው? ከየት ነው የመጣ? እንደዛ ነው ያለ። አንቺ እንደዛ የምትሆኝ ከሆነ የትም አደርሽም። ያለሽውን ጨርሰሽ ብራንዱ ጫማሽ እና ብራንዱ ቦርሳሽ ከሀገር ከመሰደድ አይቆጥብሽም። ገብቶሻል? እውነት ነው። በእውነት እግዚአብሔር አምላክ ማስተዋሉን ይስጠን፣ ልቦና ይስጠን። ድጋሚ ከመሰደድ እግዚአብሔር አምላክ ይጠብቀን። በእውነት ፍቅር ኪያ እያጨበጨበች መታለች። ሄዴ እናመሰግናለን ስለመጣሽ። ሰዓት ሄዷል። በነገራችን ላይ ፈቃደኛ ከሆናችሁ ነው ጨዋታ የጀመርነው እንዳላስመሻችሁ እና ደስ ስላለ ሀሳባችሁ ያነሳችሁ እና ስለዚህ ሁላችንም ሀገራችን ለመሄድ እዚህ እያለን ምን እንስራ፣ ሄደን ምን እናድርግ የሚለውን ሀሳብ ወስነን ሀሳቢያችን ሰብስበን መሄድ አለብን። ያለችውን አሁን ብዙ አለ ሰላምዬ ማርታብ አንስታ ነበር፣ አባታችን ባለፈው ያስተማሩትን ትምህርት እንደውም ወደዚያ አምጥታ ነበር ያስተማረችን አስታውላ ማለት ነው። እና ይሄ ነው የሚፈለገው እና ይህንን እየወሰን ይህንን እያሰብ ሀገራችን ላይ ደም ሽንኩርት ችርቻሮ አትሆንም። በእርግጥ ሀገራችን አሁን ያለችበት ነገር በጣም ያሳስባል፣ በጣም ያሳቅቃል። በቃ ሀገርሽ እንዳልሆነ ሆኗል። ሀገራችን ምንም አልሆነችም። እኛንን ሰላም፣ አንድነት፣ ፍቅርን ያጣን እኛ ሰዎችን ገብታቸው ላለና ብዙ ጊዜ ሀገራችን ኢትዮጵያ ይኖርበትን አትምጡ የሚሉ ሰዎች አሉ። አትምጡ የእውነት እንደዛ ነው የምሉት ነገር። እኛ ፍቅር ብኖረን እኛ ብንተሳሰብ አገራችን ምንም አልሆነችም። እኛንን ደሞን የምናስለቅሰው እንትኑ አዛውንቶቹም ማለት ነው። አዛውንቶቹም፣ ህጻናቶቹ፣ አሁን ታዳጊዎቹ ምን እያዩ ያድጋሉ? ስለዚህ እኛ ፍቅር ይኖረን እርስ በራሳችን። እኛ ዘር የለም ዘር አንቁጠር። እኛ ፍቅር ይኖረን
እኛ ሩቁን ሳንሄድ አጠገባችን ያለን ወንድማችን እንውደድ፣ እናታችን እንውደድ፣ ቃሉም የሚለው እሱ ነውና ጎረቤታችን እውነት እንውደድ። እውነት እንደዛ ነው። ሀገሪቱ ካደረግን በእውነት ሀገራችን ምንም አልነችም የምር። ነገር ግን እኛ እዚህ ጋር እኔ ወንድሜን የገዛ የእናቴ ልጅ ሳልወድ መጥቼ ሰላምን እኔ ወድሻለኝ ብል ይሄ እንትን አይደለም፣ ገብቶሻል? ፍቅር ከዚህ ነው አግባብ አይደለም። የሚጀምረው፣ አግባብ አይደለም። እውነት ነው። ስለዚህ ይሄንን ቤት ውስጥ እየተከባበርን ማስተዋልን ቤት ውስጥ አያድልም። እየተዋደን ከኖርን ሀገራችን ምንም አልሆነችም። መስራት ይቻላል፣ ኑሮ ተወዷል። አዎ ሰው ፍቅር ጠፍቷል። አዎ ያን ፍቅር መመለስ የምንችለው እኛው ራሳችን እየተፋቀር ወደ እግዚአብሔር እያንጋጠጥን እየጸለይን እያለቀስ አንድ ወንድማችን ካስቀየመን ያው መልሰን እኛ አኩርፈን መሸሹ መበቀሉ ሳይሆን በፍቅር ያንን ሰው መሳብ አለብን። እየተበደልን ማለት ነው። እውነት እኔ አንዳንዴ እግዚአብሔርን በጣም ሰው ያስቀይመናል፣ እናኩርፋለን። እኔም አኩርፋለሁ። ነገር ግን ዕለተ ዓርብን አስታውሳታለሁ ቶሎ ብዬ ማለት ነው። በፊት ይህን ነገር አላውቅም ነበር ስለ እውነቱ ማለት እንደኔ አኩራፊ እንደኔ ብስጩ ሰው የለም። አሁንም ቢሆን በሳጫለሁ። ነገር ግን ቶሎ ብዬ ሰው ሲያስቀይም እንዲህ በዕለተ ዓርብ በቀራንዮ ጌታችን ያ ሁላ ስቃይ ያየ ምን አድርጎ ነው እሱ ፍቅርን ሊያስተምረን አለን እንዴ? እኔት ማንኝ ጋታቻ እና ዕለተ ዓርብን ካስታወስን ሁላችንም ውስጣችን የሆነ የደነደነ ነገር ይሰበራል የሚል ሀሳብ አለኝ እኔ በራሴ ማለት ነው። ብዙ አወራ እውነት ነው። አራ እውነት ነው። አላወራችሁም አይ በእውነት እግዚአብሔር አምላክ ለእኛ እናመሰግናለን። ለሰሚዎቹም ልቦና ይስጠን። በእውነት ከልብ ነው የምናመሰግነው። ያነሳሻቸው ነጥቦች ይሁን ውስጥ የሚገቡ ናቸው፣ ደስ የሚሉ ነጥቦች ናቸው። ፍቅርክያ አመሰግናለሁ። እህቴ አለሁ ማለትሽ ነው መሰለኝ። ውቢት ኢትዮጵያዊት ደምዬ ነሽ፣ እርግጠኛ ነኝ። አሜን ብለሻል። ደምዬ እስኪ ምን ነጥብ ታነሻለሽ እዚህ ላይ እንደ ሀገርዬ ማለት ነው? እኔም እኮ ያው የምላችሁ ምን አለ መሰላችሁ፣ አገኘን ብለን አናባከነ፣ አለንም ብለን ደግሞ አንቆጥ፣ ማን ነው አንዝራ ማለት በአግባቡ ይሆን ሁሉ ነገር ማለት ነው። ለነገን እግዚአብሔር ያውቃል ብለን ዛሬ ያዝነውን እንደፈለግን ምንዘራ ከሆነ ለነገ ተስፋ አናገኝም ማለት መጨረሻችን ውድቀት ነው የሚሆነው። ስለዚህ ያለንን ነገር በአግባቡ እውነት ነው። ካልተጠቀም ተመልሰን ነው የምንሰደደው። የምንሰደድበትን እኔ ይኸው ምክንያት ተሰድጄ ሳናገኝ ያለሁ እኮ አባዬ፣ እኔ ተሰድጄ ያለሁ ምክንያቱም ቢያንስ አንድ አመት ከ6 ወር እንደዛ ሳውዲ ሰርቻለሁ፣ ግን የሰሩት 5 ሳንቲም በእጅ የለም ብለሽ ታምኛለሽ? የታክሲ እስከ ማጣ ድረስ ደርሻለሁ እኔ በበኩሌ ማለት ነው። ያለ ምንድን ነው ያለኝን ነገር በስርዓት ስላልያዝኩኝ ነው። አገኘሁ ብዬ በአግባቡ አያያዝ ስለዘራሁት ነው። አያያዝ ይጠይቃል። ገንዘብ ከሌለን ደግሞ ሲኖርሽ እና ሳይኖርሽ ደግሞ አንድ አይደለም። እውነት በእጅሽ ሲኖር ሁሉም ሰው ይወድሻል፣ ሰው ሁሉ ያስጠጋሻል። ከሌለሽ ግን ምን መሰለሽ እንኳን ሴትዬ፣ ልብ ይኸውልሽ እዚህ ጋር ማለት ነው እዚህ ጋር ከዚህ ስንሄድ ማለት ነው። እውነት እኔ መጀመሪያ ሂደቴ ነው የምነግርሽ እና ይቅርታ ወሬሽን እንትን አልኩኝ ጨዋታሽን ማለት ነው። እና ችግር የለውም። ስንሄድ ሰውላ ከነጫጮቹ ጋር ነው እዚህ የምንኖረው እና ይኸው እነሱ ነጭ ሆኖ ነው ገና ኤርፖርት ስትደርሺ ነው በተለይ በተለይ መጀመሪያ ሆነሽ ስትሄጂ ሰውላ ጥቁር ቁር ብሎ ምስቅልቅል ሆኖ ምናምን ነው የምናያቸው እኔ አየሁ በበኩል ያንን ያየሁት ሰው ልቀበል ሉሌ ጎረቤት የሚል ላይክ ብለሻል። እሺቴ ከልብ ደግሞ አመሰግን። እንኳን በሰላም መጣሽ። ሰላም ለዚህ ቤት፣ እንዴት አመሻችሁ እህቶች? ሰላም ነው። እግዚአብሔር የተመሰገነ ይሁን ስለመጣችሁ ከልብ ደግሞ አመሰግነው አመሰግናለሁ። በእውነት አንዳንድ ነጥቦችን ሰላም እያነሳን ሰላማችሁ ነው። ይብዛለን እህቶች። አዲስ የመጣችሁ ሰላም ብለናል። ለአዱ ነው አዱዬ፣ አዱና ሉሌ እንኳን ደህና መጣሽ። ትላንትና ቤትሽ ነበርኩኝ። ትላንት ገና ነው የመለስኩት። ቆይቼ በጣም ይቅርታ ጠይቃለሁ። ትዕግስት ኢትዮጵያዊት ነኝ። ምክንያቱም እሷ ቆይታለች፣ ሰብስክራይብ ካደረገችኝ ይመስለኛል። ቤተሰብ አረኩሽ ብላኝ ይመልሳሉ እያልኩኝ ረሳውኝ ማለት ነው። እና ትላንትና መልሻለሁ። አደራዬን ትወጥቻለሁ ማለት ነው። አመሰግናለሁ። እሺ ውዴ።
ከኔ እና ጋር ምረት ይሄ እንኳን ደህና በጣም መጣሽ። መልካም ቀን የሆነች ልጅ ናት። በጣም በጣም እና እና ወደ አላችሁ ነጥብ ምንድን ነበር ታወራን የነበረው? እና ከዚህ ስንሄድ ሰውን እዛ ስናይ ሁሉም ሰው ምስቅልቅል ሆኖ ምናምን ነው። በእርግጥ እነሱ የራሳቸው ኑሮ እየኖሩ ነው፣ ተስማምቷቸው ነው እየኖሩ ያሉት እና ጾማቸውን አላደሩም። ግን እኛ ከዚህ ሄደን እነሱ ምስቅልቅል ብሎ ሳይው ለከሌ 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 የምንላቸው ነገር አለ። ከዚህ ስንሄድ አሁን ከራሴ ይጀምራል እና እኔ ከጎረቤት ጀምሬ የማላለብሳቸው ነገር የለም። እነሱ አሁን የሚወስድላቸው ልብስ ራሱ ላያስደስታቸው ይችላል። ገብታችሁ እውነት ነው፣ እውነት አይደል? ነው። ነገር ግን እኔ የማወጣቸው ቀላል አይደለም። እዛ ማይቼ ደግሞ ሰው ልጠይቅሽ እንኳን ቢመጣ ለትራንስፖርት ብለሽ የምትሰጫቸው ነገሮች አሉ። ስንሄዳለን የሚያልቅ ከእጃችን ላይ የሚያልቅ አይመስለንም። እውነት ነው። ነገር ግን ካለቀ በኋላ አንቺ እንደዛ ያደረግሽላቸው እንኳን የለኝም ብታያቸው አያምኑሽም። ሻንጣሽ ሙሉ አምሽም ያለ ብር ነው የሚመስለው። ይመስላቸዋል። እውነት ነው። አንቺ መስራት የማትፈልጊ ነው የሚመስላቸው። እና አንዳንድ እኛ ጋርም ችግር አለ። ልክ ነሽ አገርዬ። በዚህ ላይ ስላነሳሽው ነገር አንድ ነገር ላንሳና ተቀደም እንደዚህ ቁጭ ብዬ ማለት ነው እንዴ አሁን ሀገሬ ብገባ ቆይ እንዴት ነው ነገር? እኔ አሁን በፊት አልሄድኩም፣ እውነት ለመናገር ያው አመታትን እያስቆጠርኩኝ ነው እዚህ ቁጭ ብዬ ማለት ነው። እና ገሌ አለ፣ ገሌ አለ፣ ገሌ አለች፣ ገሌ አለች። ራስ ቆጥራቸው በቃ ምን ብዬ ልንገራችሁ? በእውነት ደነገኩኝ። ለራሴ አልኩኝ፣ እኔማ አልኩኝ እናቴን መጠየቅ አለብኝ መጀመሪያ። እንዴት ነው ማድረግ ያለብኝ? ለማን ነው እንትን የምለው? ለማን ነው እንትን የማልለው የሚለውን ነገርማ መጠየቅ ማጣራት አለብኝ አልኩኝ እላቸዋለሁ። ልሂድ ብለን ስናነሳ ስጋ ግሊስ ሲመጣ ምንድን ነው ግሊስ ጋር ሲሄድ ምንድን ነው ማድረግ ያለብኝ የምንላቸውን ነገሮች የምናስብ ከሆነ እውነታችን ነው፣ አጨብጭበን ቁጭ ነው። መቼም አትሄጂም ሰላም፣ እንደዛ ካሰብሽ። እኔ ስለ እኔ ካርጎላ አድርጌ ነበር፣ ለሰው ለራሴ አይደለም፣ ለሰው ሰው ለሰው ሰው ለሰው ሰው ብዬ ለጓደኛ ለገለመሌ ለገለም ካርጎ አድርጌ ያለ እሱም አያምራቸውም፣ እሱም አያምራቸውም፣ አያስደስታቸውም። ገብቶሻል? አንደኛ ነገር እኛ እዚህ ጋር ስንት እንደምናወጣ አስብ፣ የምንገዛባቸው ካርጎ የምናደርግበት እዛም ሄደን የምንሰጥ እንደዛም፣ እግዜር ይስጥሽ እንኳን ብሎ ተደስቶ ገና ብራንዱን ነው የማያዩት፣ የማርካው ምን እንደሆነ ማለት ነው። ገብቶሻል? እውነት እውነት የማምንሽ እኔ የደረሰብኝ ነው በጣም የምነግራቸው። ስለዚህ እውነት ነው። እንደዛ እንደዛ ካል ማንንም እንትን አንልም እኛ እንደውም ማለት ነው። እኔ አሁን ነው ልቤ ገዛሁት እግዚአብሔር ነው። እግዚአብሔር ምክንያት አለው። እኔ ከወደኩበት ፍርስርስ ካልኩበት እግዚአብሔር ያነሳኝ ዳግም ማለት ነው። በእውነት እግዚአብሔር ይመስገን። እግዚአብሔር ይመስገን። ያስተምርሻል እና እኮ በትንሹ እኔ ትማሪያለሽ እናት፣ በተለይ በትንሹ እግዚአብሔርን ያስተምርሻል። በአደባባይ ላቆም ይመሰክራሉ። እግዚአብሔር ለእኔ ያደረገልኝ ማርያም፣ እኔ ተመልሼ በመምጣቴ እኔ እግዚአብሔርን ዳግም ነው የተፈጠርኩት። ዳግም ማለት ነው ብዙ ነገርን አጣውኝ ግን ካጣው በላይ እጥፍ ድርብ አድርጎ ነው የሰጠኝ እግዚአብሔርን። እግዚአብሔር ሰባት ይመስገን። እውነት እግዚአብሔር 7 ዓመት ምናምን ሰርቼ የምታይ ምንም ያን ይገባሻል። 5 ሳንቲም ምንም ያሰብኩት ነገርም አለ 5 ሳንቲም የለኝም። እዛም ሁኜ እንዳልሆንኩኝ ሁኜ ነው ነግሬያቸዋለሁ። ብዙ ሰውን ለመርዳት ምናምን እንትን ብዬ ነበር። ነገር ግን ተመልሼ መጥቼ እግዚአብሔር ይመስገን የአሁን 4 ዓመቴ ነው። ሰዎቼ ጥሩ ናቸው። ደሞዜም እጥፍ እዛ ቤት እንደነበረ ሳይሆን እጥፍ ነው የሚከፈለኛው፣ ከኔ በላይ ማለት ነው። ከምጠብቆ በላይ ነው የተከፈለኝ ደሞዙ ማለት ነው። አሁን እግዚአብሔር ይመስገን። እግዚአብሔር ይመስገን ተመስገን። ይሄን ደግሞ እግዚአብሔር ለምኜ በጸሎት ጠይቄ ነው ይሄ ሁላ የተሰጠኝ። እግዚአብሔር አምላከ ተክለ ሃይማኖት የተመሰገነ ይሁን እና አሜን እግዚአብሔር ይመስገን። አሁን ራሴን አሜን። እዣለሁ። እንደውም እኔ የማልፈልገውን በቃ ገብቶሻል፣ ከኔ በላይ አድርግ ያለው እግዚአብሔር ደግሞ ሰው ይሰጥሻል። ብቻሽን አታደርጊም፣ እግዚአብሔር ሰውን ነው የሚያዘጋጅልሽ። እግዚአብሔር ወዶ አይደለም እጅሽን ይዞ የሚመራሽ፣ ግን እግዚአብሔር ሲረዳሽ ሰውን ይልክልሻል። የእናትሽ ልጅ አይደለም፣ የምታውቂ ሰው አይደለም፣ ማታውቂ ሰው መጥቶ ይረዳሻል። እውነቴን ነው የምልሽ። እኔ እውነት ነው። እግዚአብሔርን እግዚአብሔር የሰጠኝ ወንድሞች አሉኝ። እኔ ወር እንኳን ሲቆይ ለምን ጠፋሽ ብርሽ የት አለ ምናምን ብሎ ራሳቸው የራሳቸውን ብር ከዛም ከዚህም ሰብስቦ መሬት ገዝቶ ካርታ ያለው ቤት መሬት ገዝቶ ቤት ሰርቶ ያስረክቡኝ ወንድሞችን አግኝቻለሁ። ይሄ በስጋ አንገናኝም።
እግዚአብሔር ስለዳ እንደዛ ነው። ገብታችኋል? አንዳንዴ ደስ እኛ እግዚአብሔር ወድቀናል፣ እኛ ይመስገን። ከስረናል፣ እኛ ከስረናል፣ እኛ በቃ ወድቀናል ብለን ብዙ ጊዜ ተስፋ ቆርጠን ወደ ኢትዮጵያ አንመለስም። በቃ እኔ ከእንግዲህ በኋላ ብለን ተስፋ እንቆርጣለን። ተስፋ መቁረጥ የለብንም። ሁሉ እግዚአብሔርን መስሎት እግዚአብሔር ከኛ ጋር ነው። ቅድም እንዳልኳቸው እግዚአብሔር እጅሽን ይዞ እንደዚህ አይደለም ይመራሽ፣ ሰውን ይልክልሻል። እኔ እነዚህ ልጆችን ልኮልኝ፣ እውነቴን ነው የምላቸው። እነዚህ ልጆች በራሴ ብር አለ። እኔ በቃ ከእንግዲህ በኋላ ብዬ ብሬ ለሰው አላስነካም ብዬ በአካውንቴ ነበረ ማስገባ፣ ገብታችኋል? በአካውንቴ ነበር። ነገር ግን እነዚህ ልጆች በራሳቸው ገንዘብ ነው ካርታ ያለው ቤት መሬት የገዙልኝ። መሬት ቤት ሰርተው ጨርሷል። ትንሽ ነው የቀረው ላንቺ ማለት እግዚአብሔር ነው። ይመስገን። ለእኔ ያው እግዚአብሔርን ይህ እግዚአብሔር ነው እግዚአብሔር ይረዳኝ። ይመስገን። እግዚአብሔር ግን ነው ወንድሞችሽ ያደርጋል። ናቸው? ኖ በስጋ አይደል፣ በስጋ አይደል። ከደብረ ሊባኖስ ገዳም ያገኟቸው አገልጋይ ወንድሞቼ ናቸው። እና በጻድቁ ደጁን ባይ ሲያፈስ ጻድቁን ባይ ስጠርጉልኝ እነሱን ልጆች ላኩልኝ። እና ስጠፋ ዋ ጠፋሽ፣ ብርሽን የት አደረግሽ፣ እንዴት አደረግሽ ደስ ብሎ ሲል። ይጠይቁኛል። አሁን አሁን ቤቴ ራሱ አልቆ ዘጉኝ። ምን ሆናችሁ ነው እናንተ? ቤቴ ሲያልቅ ዘጋችሁ፣ ናፍቀንሽ እንዴት በጪ ነው ምናምን እያሉኝ ይቀልዱብኛል። እና እግዚአብሔር በዚህ በዚህም ይረዳል። ተስፋ መቁረጥ የለብንም። እውነት ነው። እውነት እግዚአብሔር ተስፋ መቁረጥ የለብንም። ክርስቲያን አይደለን እንዴ? ላይ በዛ አጋጣሚ እንኳን ደስ ያለሽ፣ እግዚአብሔር የተመሰገነ። ዋናው ነገር አንገት ማስገቢያ ነው እና ማለት ነው። እግዚአብሔር ክብር ምስጋና አረ ይሁን። እግዚአብሔር ይመስገን። እውነት ነው። ያው አበባን ታውቂያት እንደሆነ በፊት እንሂድ ምናምን እያለችኝ ነበር እና እኔ ምድል ውስጥ ገብቼ እኔ እውነት በጣም ብዙ ነገር እናሳልፍ ያለኝ ግን ባሳለፍኩ ተማርኩኝ። አልማረርበትም፣ ተማርኩበት። በጣም ትልቅ አሁን ትምህርት በዛ ሰዓት ላይ ተምሬበታል። ልሄድ ምናምን እያልሽ ነበረ። በዛ አጋጣሚ እንግዲህ እግዚአብሔር ይመስገን እንኳንም አልሄድሽም። ለመልካም ነው መቅረት። ጀመሩልኝ እነዚህ ልጆች ለመልካም ነው። የእውነት ጀመሩልኝ። አሁን ቤቱን ራሱ ሳየው እግዚአብሔርን እንትን ብዬ ነበር። እንደውም የሚያምርም አልመሰለኝም። አሁን አልኮ እናቴ ትንሽ ናቴ የቀረች አለቀልሽ? ትንሽዬ። ሁሉም ነገር ተገጣጠመልሽ? አዎ በር ገባው፣ ድንጋይ ምናምን በረንዳ ላይ ተደረደረ። አሪፍ ነው፣ ያምራል። እኔ እንደሚጠብቀው እግዚአብሔር አይመስለኝም። ይመስገን። እናት ኧረ በእውነት እንኳን በጣም ደስ ደስ ይላል። አለሽ፣ ደስ እግዚአብሔር ይላል። ይመስገን በእውነት። መጨረሻሽን አዎ ያሳምርልሽ። መጀመሪያ ሳይሆን መጨረሻውን ያሳምርልሽ። እውነት ደስታሽ እስከ መጨረሻ ያድርገው። አሜን እኔ አሜን እናት አሜን ደስ አሜን ይላል። አሜን። ለሁላችሁም መድኃኔዓለም እንደዛው የተመሰገነ ይሁን። እና ስለዚህ ምን ለማለት ፈልጌ ነው ይሄን ወሬ አምጥቼ እንትን ያልኩትኝ፣ ካለፈው ህይወታችን ተምረን ለከሌ ካርጎ ሳይሆን ለከሌ የምንዤለት ልሄድ ሳይሆን እኔ የምንዤ ልግባ። ገብታችኋል? ከጥገኝነት ራስን መውጣት። የሆነ የራስን ነገር ከያዛችሁ ማንም ሰው ይወዳችኋል። እኛ ራሳችን እግራችን ከመሬት ከተከልን በኋላ ማንንም ሰው መርዳት እንችላለን። እናትን ብትሆን ማለት ነው። እውነቴ ነው የምላቸው። አንዳንዴ እናቴ እናትን አትርዱ አይደለም፣ እውነቴ ነው። እኔ ቤተሰብ በእርግጥ እኔ እግዚአብሔር የተመሰገኝ እኔ ከቤተሰብ ፈልጋሉ እንጂ ቤተሰብ ከኔ አይፈልጉ ያላቸው ናቸው። እግዚአብሔር የተመሰገነ ይሁን። ግን ሰው ሶሪ መጥቶ ፌስቡክ ላይ ሰላም እናላችሁ እናላችሁ ሰላም መጀመሪያ ራሳችሁን ቻሉ። መጀመሪያ ራሳችሁን ቻሉ። ራሳችን እንቻል፣ ከዛም በኋላ ቤተሰብም ደግሞ እግዚአብሔር እድሜ ይስጥልን። ቤተሰብም መረዳት ያሉበት ጊዜ ወደፊት ነው። አሁን እነሱ እየጣሩ እየሰሩ ስራችሁ እግራችሁ ብሉ እንደተባል ነው። ጥሩ ግሮ በሚበሉበት ሰዓት ሳይሆን በሚደክሙበት ሰዓት ሊኖር ይችላል። እንደገና ደግሞ በሚያስፈልጋችሁ ሰዓት እንጂ ዝም ብሎ እናቴ እንዲሁኝ እናቴ እንዲሁኝ እናትን ማበላሸት የሆነ ዝም ብለሽ አንቺ ብር የምትልክላቸው ከሆነ ማለት ነው። ስለ እውነት እውነትሽን ነው አገሬ። በእውነት የምታነሻቸው ነጥቦች በጣም ደስ የሚሉ ናቸው። እውነት ለመናገር በዛ አጋጣሚ ላይ እኔ ምን ሆንኩ መሰላችሁ ማለት ነው። በፊት ነገ ይማር አልኩትኝም ነበር። አሁን ላይ ነው እያሰብኩት ምናምን የመጣሁት እና ክፍለ ሀገር እዚህ ጓደኛ የነበረች እና
አንቺ ምንድን ነው ምናምን አገሽም ምናምን ስትለኝ እሺ በቃ ምናምን ብዬ እንዳጋጣሚ ገባሁበት ማለት ነው። እና መሬቱ 200 ካሬ ሜትር ነው። ቤት አለው በፊት ተገዛና ያ ቤት ለካ በእንትን በዳ የተያዘ ነው ቤቱ ማለት ነው። በዳ የተያዘ ሲሆን እግዚአብሔር ይመስገን ሰውየውም ሌላ በዳ ተይዟል። የተያዘ ነሯል ቤቱ። ካርታ አለው? ካርታ አለው። ካርታ ላዘዋውር በሚባልበት ሰዓት የዳ ስለሆነ ማዘዋወር አይቻልም ተባለ። ያኛው ሰውዬ የዳይን አልከፈለኝም ሲል በቃ ምንድን ነው ምናምን ብለን በጣም ተጨናነቅን። እና ይህ ሁሉ ግን ለእኔ ያልተነገረኝ መጨረሻ ላይ ነው የተነገረኝ። እግዚአብሔር ይመስገን ሰውየው ግን ትርፍ ቤት ነበረው እና ወደዛ ትርፍ ቤት አዘዋወራቸው ማለት ነው። ግን እዛ ላይ ያው ብዙ ወጪ አስወጥቶኛል፣ ትርፍም አስጨምሮኝ ምናምን ገባሁበት። እና አሁን ላይ ግን ይቆጨኛል። ለምን በሀገሬ የሚቆጨ ለምዶ ታውቂያለሽ? አንደኛ ሀገሬ ላይ ነው። እኔ እዛ ሀገር እንግዲህ አልኖርም፣ ቅርታ አድርግልኝና በጣም ክፍለ ሀገር ስለሆነ ከዚህ በኋላ ሄጄ መቼስ አልቆፍርም አላርምም፣ ይከብዳል አይደል እንዴ? እና የሚቆጭ ነገር ቢኖር እዛ ለምን ቤቱ የተገዛው ከተማ ላይ ነው እኮ። ታዲያ ምንድን ነው የምትፈልጊ? አላውቅም ብቻ ግን ባለፈው ምን ተባልኩ መሰለሽ? ሳሎን ጀምሪበት ተባልኩ። እንዴ እናንተ ሳሎን አስጀምራችሁኝ እዚሁ ልታስረጁኝ ነው እንዴ? እኔ ያልጀምርም ብዬ ተውኩትኝ። ግን አሁን ላይ እንዴት ተቆጨኝ በጀመርኩት ኖሮ ብዬ ማለት ነው። ቆይ ቤት አለው? አሁን ቤት ካለው አንቺ ምንድን ነው ታዲያ የምጠበቅብሽ? ቤት ምናምን ግቢ ምናምን አለው? አልተስተካከለም፣ ይቀረዋል፣ ብዙ ይቀረዋል መስተካከል ማለት ነው ብዙ። ስትሄጂ ታስተካክያለሽ። በጣም ከባድ ነው በነገርሽ ላይ ቤት ለማሰራት እጅግ በጣም በተለይ ደግሞ አሁን ሁሉም ነገር ደብል ሆኖ ነው የጨመረ። ስምንቶ አታገኝም፣ እሱም ደብል። አንድ ስምንቶ የምትገዢውን ሁለት ማን ነው ደብለሽ ደብለሽ ነው የምትገዢ። በጣም ጨምሯል፣ እንደ ድሮ አይደለም። ስለዚህ አንቺ አሁን እዚህ ሆነሽ ምንም ነገር አታሳድሽ። እውነቴ ነው የምልሽ። እና እዚህ ስትሆኝ ከጀመርሽ እዚሁ እንድትቀጥይ ነው የሚያደርግሽ። መውጫ የለሽም። አንቺ ብርሽ ሰብሰብ አድርገሽ ብርሽን ያዥ። እንዳልኩሽ ገሌ አትበይ፣ ምን አትበይ፣ ብርሽ ብቻ ያዥ። ብርሽን አይተሽ ኪስሽን አይተሽ መጀመሪያ መጠየቅ ስትሄጂ፣ ይሄ ስንት ነው ይሄ ስንት ነው ብለሽ አይተሽ በአቅምሽ አቅምሽ በምፈቅደው የገሌ ቤት ስለሚያምር አይደለም። እውነቴን ነው የምልሽ። በራስሽ በራስሽ እንትን አድርገሽ በጭቃ አድርገሽ አሰርተሽው ከዛን አሸዋ ግርፍ ታደርጋለሽ። ከፊት ለፊት በረንዳውን የአምቦ ድንጋይ ምናምን ታስደርያለሽ። ከዛ የሆነ ምንድን ነው የሚባል ነገር ደግሞ አለ፣ ከድንጋይ ቤት አይተናነስም፣ ከብሎኬት ቤት ማለት ነው። እውነቴን ነው የምልሽ። እንደዛ አድርገሽ ትሰሪያለሽ። ግን እዚህ ሆነሽ አውጪ ነው የምልሽ። እነሱ እንዴት እንደምታገኙ ስለማውቁ አውጪ አውጪ ነው የምልሽ። የራስሽ ሰው ያስፈልግሽ እንደዛ ሲሉኝ ብታይ በጣም ነው በቃ ዝም ብዬ በፊት አሁን አውቆም ያው ዶላርም ስለሌለ ትቻለሁ መላክ አመት አልፎኛል ማለት ነው። በፊት ግን ላኪ ለዚህ ነው ላኪ ቴስት አስበው ሙሉ ነው በቃ የሆነ በቃ በጣም ተሰማኝ ማለት ነው። ከዛ መጨረሻ ላይ ደግሞ እንደውም ቤተሰቦች አይደሉም እንደዚህ እንኳን ያለ አክስት ያለች እዛ ሳሎን አስጀምርበት እዛ እንዴ ይቅርታ አድርጉልኝ አላስጀምርም አላስጀምርም እኔ እዛ ሀገር ልኑር አልኑርም አላውቅም። ወይ ልሸጠውም እችላለሁኝ አልሸጠው፣ ቤተሰብ ማረፊያቸው ነው ገበያ አካባቢ ስለሆነ በቃ የመጣ ሰው ነው የሚያርፍበት። ብቻ መሸጡን አትሽጭው። ነገር ግን አሁን አታሰሪ እንዳልኩሽ፣ ብርሽን ያዥ። አወጣጥ ይጠይቃል። እንዴት ለምን እንደሚወጡ ካልኩሌት አድርጎ በአግባቡ ካላወጡ ለዛም ለዚህ የሚበትኑ ከሆነ አይበቃም። አንደኛ ነገር ሰርቶበት የተረፈውን ራሱ አበቃቅቶ የማይሰሩ ከሆነ ስምንቱን ካባከኑ፣ ውሃውን ካባከኑ አንቺ ነሽ የምትከስሪ። ገብቶሻል? የራስሽ ሰው የሆነ ሰው ነው እንደዛ አበቃቅቶ የሚሰራልሽ። እዚህ ሆነሽ እንዳትጀምር፣ ብርሽን ያዢ። እንደገና ደግሞ የምትሸጪም ከሆነ እዛ ሄደሽ የሚያዋጣሽ ከሆነ ሸጠሽ ወደ ተሻለ ትመጫለሽ። አይ የሚሆን ከሆነ ደግሞ ከተማ ላይ ከሆነ ሲጀምር አዲስ አበባ ለመኖር ምን አስፈለግሽ? አዲስ አበባ ተበልቶባታል እህቴ፣ እውነቴ ነው የምነግርሽ። አዲስ አበባ ምድረ ቆሻሾች፣ ምድረ ዘረኞች ገብቶ እያወኩ ነው ያሉት። እውነቴ ነው የምልሽ፣ አዲስ አበባ መኖር ራሱ አልፈልግም። ስለዚህ የገጠር ከተማ ከሆነች ከተማ ከሆነች እዛው ትኖሪያለሽ። ቤትሽን ራስሽ ነሽ አዲስ አበባ ማድረግ የምቺ፣ ቤትሽን ማሳመር የምቺ አንቺ ራስሽ ነሽ። እና ስለዚህ ቤትሽን አትስጪ፣ እዚህ ሆነሽ እንትን አትበይ። ኢትዮጵያ ስትሄጂ ብርሽ ሰብሰብ አድርገሽ ዘሽጂ እና
እዛ ስትሄጂ ራስሽ ታስተካክያለሽ። ወሬ አበዛው ዛሬ። ብስማ የጤና ያርግ። አልበዛም አልበዛም፣ ቀምሪ ሌላ ካለ እና ይሄንን ነው። አንቺ ምን ትያታለሽ? ምከራስ ከርዕሷ ወጣን እኮ ግን። አይ ምንም አይደለም፣ እንደዚህም ጥሩ ነው። የህይወት ጉዳይ ነው። እውነት ነው እውነት ነው። እናትዬ አልተመዘገብሽም አንቺ? ተመዘገብኩ። እኔማ ቆየሁ እኮ ነገርኩሽ እኮ አይደለ እንዴ? አስረኛ ነው ዘጠኛ አልሽ? አስረኛ ግን ወፍ የለም እናትዬ፣ ሳይለንት ናቸው። እውነት በሼር ገደሉን እኮ። ሼር ያደርጋሉ፣ የሌለና ያለ ነገር ሼር ያደርጋሉ። የእኛ ነገር እረሱት። እውነት ዜግነታቸው ቀየሩ መሰለኝ። አሁንማ ብታይ ሼር የሚያደርጉት ሁሉ እንግሊዘኛ ነው። ወይ አይገባኝ ወይ አያስገባኝ። አላችሁ ሀገርዬ፣ አይዟችሁ አይዟችሁ። ለፋሲካ ትገበያለሽ እንግዲህ። ወይኔ በእናትሽ ለፋሲካ ባደረገው። ወይኔ ወይኔ፣ እንደ አፍሻ አድርግልኝ እናትዬ። ለፋሲካ ወይም ለአዲስ አመት ትገባላችሁ። አዲስ አመት በተለይ በጣም ነው በጉጉት ነው የምጠብቀው። በተለይ አዲስ አመት ቢያስገቡኝ እኔ በጣም ደስታዬ ወድ ከወደር የለውም ነው የሚባለው። ወደር የለውም እስከዚያ ወደር የለውም እስከዛ። እንኳን የሚያቆያችሁ አይመስለኝም። በእርግጥ ማለት ነው አስረኛ ዙሮች ብዙም አይመስለኝም። አላቅም አሁን ዝግ ስለሆነ ነው እንጂ አልጀመሩም አይደል? እስካሁን ማሳፈር አልጀመሩም አልጀመሩም። ኧረ ስማችንም እኮ አይጠሩም። መረሱን ወይ ፋይሉ ጠፍቶባቸው ይሁን እንዴ? እኔማ ኧረ ተይ በይ ትዕግስትዬ፣ ደሜ ኧረ ተይ እንደዛ አትበይ። ሰዓትሽን እንኳ ሙይ። ምን ሆነሽ ነው እንዴ? እናሱ ካልሞላ ነው የዚህ ልጅ እዚህ ዘመን እዳፍ ቆጥር እንዲ ሰዓቱማ በቃ እናንተ ትሞሉልኝ ያላችሁ ችግር የለውም። ብቻ ኢትዮጵያ እንሞላዋለን፣ ምንም ችግር የለውም። አንቺ ለመግባት ግን የደምሌ ሰዓት እኔ ገርሞኛል። ትጂ ግን ሰዓትሽ በጣም ነው የገረመኝ እኔ ማለት ነው። ማርያም እኔ ወደኋላ ነው እንደሚቆጥሩ እኔ ሰዓት የት ጋር ነው የሚቆጥሩ ታውቃላችሁ? 3000 ከገባ ነው እኔ 3000 ከገባ በኋላ ነው ያዛገኝ እኔ ሰዓቴ እንጂ በተለይ 2000 እስኪሞላ እኔ ጸጥ ብሎ ነው ይሞላልኝ። እኔ ጋም ስልክ 5 6 እጄ ላይ ስልክ ነበር። ቤቲም ቤቴም ጸጋ የምታቋት ከሆነ ታቋታላችሁ። እሷም ታጫውትልኝ ነበር በሆነ ስልክ ስጭልኝ፣ በእናትሽ ያጫውቱልኝ እስቲ እና 2000 መብራን እንደ ቀልድ ነበር የሞላው። እንደ ቀልድ እኔ አንድ ቀን 100 ሰዓት ራሱ አስቆጥር ያለው አመናችሁም አላመናችሁም፣ 100 ሰዓት እኔ እና ቤቲ ማለት ነው። ምረት ራሱ ምረት አልኩኝ። አለም ዘር ራሱ እንደዛ ብላኛለች። 100 ምናምን አስቆጠርኩኝ አለች በራሷ። እንዴት አድርጋችሁ? እኔ ማስቆጥር ያለው 100 ሰዓት 105 ነው እንደዛ አስቆጥር ያለው። እኔ ቤት እኔ በስድስት ስልክ ቤቲ በአንድ ስልክ አስቆጥረናል። ኧረ በስመ አብ! እኔ 2 ናት ያቸው ስልኬም 2 ናት በሱ ነው። ግን እስካሁን ያው አንቺ ያጫውተሽልኛል፣ ትዕግስት ደሜ ማጫውታልኛለች። በፊት ግሩፕ ላይ ምናምን ደግሞ ክሊር ማድረግ አለባችሁ። የማይቆጥርላችሁ ክሊር ማድረግ አለባችሁ። ክሊር ካላረጋችሁ እኮ ላው ላይ የምታጫውቱት ከሆነ አይቆጥርም። ኧረ እኔ ማ አድርገዋለሁ በየአካውንት ቀያርቤ ሁን ብዙ ነው ማስራቸው ማለት ነው እና ወደ እስከሚጨርስ ድረስ ክሊን አላደርገውም። ለምን ከታች ያሉት ክሊን አድርጌ ነው ያሰርኳቸው። እንደገና ደግሞ የሚያፈጥነውን እራሱ ብታደርጉት ጥሩ አይደለም ይላሉ። ግን እኔ በሚያፈጥነው ማጫወቻለሁኝ፣ አይቀንስም። እኔ ሰዓት አንድ ቀን አልጨመረልኝም። እኔ ሞከርኩትኝ፣ በሚያፈጥነው ሞከርኩት፣ አልጨመረም አይደል? ይጨምራል እኔ ጨምሮልኝ፣ እኔ ሰዓት አልቀነሰብኝም። ስለ እውነቱ እኔ ሰዓት አልቀነሰብኝም። 3000 ገብቼ በቃ 3000 ገብ ባለፈው ያሳየሽኝ ነው አናንያ? አዎ ደምዬ፣ እሱን ማለት ነው። እንደዛ እኔ እኮ በሱ ነው እያጫወትኩ ያለሁት። እሱ እኮ እሱ በጣም አሪፍ ነው። አሪፍ ታጫውቻለሽ። አሁን ቀንም እሱ ላይ ካደረግሽው ሙሉ ቀን በቀን ሰውን አላወራም። አንዱ ስልኬ በሱ ነው ሙሉ ቤተሰብ ሲደውል ቤተሰብን አላወራ፣ ጓደኞች ከጓደኞች ጋር ተተለያይቼ ሲደውሉልኝ ቢዚ ነኝ ይላቸዋለኝ።
እግዚአብሔርን አስፈላጊ ከሆነ ነገር አውርቼ አውላቸዋለሁ። ምን ትርክ ምልክ ከን በጣም ከምወደው ጓደኛዬ ጋር ተኮራርፈናል እስካሁን ማለት ነው። አኩርፎኛል። ትርክ ምርክ ብለሽ ትርክ ምርክ አታውራብኝ ቢዚ ነኝ ብዬ በዛ አጋጣሚ አዲስ ለመጣችሁ እንኳን በሰላም መጣችሁ ቤቶች ቀቡኝ ቀቡኝ ብለሻል። እሺ እህታችን፣ እሺ ቀቧት። እሺ እህቶቼ፣ በነገራችን ላይ ዝብ ላይ እያለሁ እንዴት አድርጌ ነው የምቀባው? እኔ አልችልበትም። እዚህ መቀባት አችም እኮ ከመሀል ውጭና ዋናው ላይ ግቢ፣ ዩቱብሽ ላይ ተከታታይ ሆኝ እንጂ ከዛ የጻፈችውን ጫን ስትዩ ያስገባኛል ወደ ስሬቱ አይደለም። ግቢ አንቺ ከዚህ በመሀል ውጭና ቆይ ልውጣ። እኔ በመሀል ውጭና ዩቱብ ውስጥ ግቢ። ወረደች። እንደዛ ነው የሚያደርጋት። እሷ እኮ ሊንክ ለመላክ ትወርዳለች። መሀል ስለማትጫን እኮ ነው። እኔ እንጃ፣ ይህ ስልኩ ይለያያል መሰለኝ። ሁሉ ነው ሁሉም ያው ነው። ግን መሀል ተጭነሽ ብትወጪ እዛው ተቀምጠሽ አንቺ የፈለግሽው ነገር ሰርተሽ መመለስ ትችያለሽ። አለማወቅ ነው፣ እዚህ ጋር አለመረዳት ነው። አናንያ የምትሰሚ ከሆነ እየሰማሽ ከሆነ ኮሜንት ጻፊልን እስቲ፣ በኮሜንት እንወያይ። ወጣ ሆሺ ውጪ ማለት እንደዚህ ነው እንዴ? ዩቱብ ውስጥ ልስት ገባሽ? ዩቱብ ውስጥ ገባሽ? ከዚህ ወጥተሽ ዩቱብ ውስጥ ከገባሽ ይሄ ቀብኝ የሚለውን ጫን በያት፣ ጫን አድርጋት። ከዛ ብዙ ጽሁፎች ይመጣልሻል። የመጨረሻዋን አንድ ብቻ ነካ አድርጋትና ነይሺ ወደ ነበርሽበት። ከዛ እና አርዲ ደግሞ ጻፊ መቀባትሽን እንየው። እዚህማ ያስታውቀንማ። በሌላ እየተከታተልሽ ነው? ሌላ ስልክ ቻርጅ ዘጋ። እኔ ልየላት። እዚህ ይቻላል አይቻልም? እዚያ አይቻልም መሰለኝ፣ አይታየኝም። እኔ በርግጥ የተቀበሱ እስቲ እናትዬ ተቀፍትሻል። ራስሽን ጠቀም። የሸኖ ቅቤ ነው፣ የሸኖ ቅቤ ተቀበል። ለጋ ቅቤ ነው፣ ክላስ ገና ነው። ሄደች መሰለኝ እናትዬ። እኔ አለው ሰዓታችንም እየሞላ ነው። ተቀባች የምትቀበዋ ናት እንጂ አለች የምትቀበዋለች። ኖርድ ነው። ኖርዲ ናርዶ ናርዲ ነው። ናርዲ ደግሞ ናርዶ ስለማለት ናርዶ ሲየጣፊ ናፊ ዘማፊ እንግሊሽ። እና ለማንኛውም አይሳችሁ ሰዓታችሁን አጫውቶ እናጫውታለን። እኛ ደግሞ ዶላር አልጨምር ብሎ አዝጎናል። ተውን እስኪ ተው አባዬ። እኔማ እኮ ገርሞኛል እውነት። ባለፈው እንደውም ስለዛ ስታወሩ አንድ ዶላር እኔ ላይ ቆጥር 24 ሰዓት እዚህ በዩቱብ መንጫጫት ትርጉሙ ምንድን ነው? እውነቴን እኮ የለም፣ ማርያምን የለም። ቦታው ላይ ደርሳችሁ ስታዩ ነው የሚገባችሁ። እኔ በፊት ድሮ ሰው እንደዚህ ስለኝ አላምናቸውም ነበር። ደሜ ነው የሚፈላው። እኔማ አንድ ዶላር ካለበት 0.01 ሳንቲም እኮ ነው የሚሰጥሽ። 1 ሳንቲም 0.01 ሳንቲም ለምንድን ነው ከዛሬ አባዬ እስካሁን ምንም አልቆጠረልሽም? አረ የኔማ ተበላሽቷል። ምንም መቁጠረው 1 ዶላር ልሞላት ደረስኩኝ። ምን ዛሬ ቀን አንድ ዶላር ከሰማና 1 ሳንቲም እንደሆነች ከዛም በንጋታ ተነስቻ ያለው የለች ሆነ ባለፈው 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 ምን ሰራሽ መሰለሽ? የሆነ ግሩፕ ገባንልሽ እና ጠጥባል እናንተ አራት ምናምን ሆነን መጨረሻ ደምዬ ነበረች እና ሊንኳ ተለቀቀላት። ዝም በይ አንቺ፣ አመት አላወራም። ማናት እሷ? ሰላም ደሜ፣ ይቺው ደሜ ማለት ነው። እና ይኸውልሽ የኔ ስንት ሆነ? ስንት ነበር ደምዬ? አምስት ነን፣ አራት አምስት መሰለኝ። አምስት ይኸውልሽ
መቅደስ መቅደስ ነው ስሟ፣ የኛ ግሩፕ አሁን የዚህ ግሩፕ ማለት አዎ መቅደስ። መቅዲ እና እሷ ነበረች ያስገባችን ሁለታችን። ከዛ በውቅ ነው እንግዲህ ብለን ማለት ነው የገባንበት። ችግር የለውም የግሩፕ ነገር አበየ ታውቂያለሽ፣ አይጨምርም። በጣም ነው የሚያናድድሽ እዛ። እና ክሊን ይደረግ አልኳቸው። ክሊን ይደረግ ስላቸው እኔ ዩቱብ መስሏቸዋል። እንትኑን ነው እኔ ግሩቡን ማለት ነው ስንለቅ እና ስንጨርስ ክሊን አድርጉ ስላቸው፣ እሺ ማንም እሺ ያለ የለም። እኔ ክሊን እናንተ አደረግኩኝ። ግሩፕ ለምን ከፍታችሁ እየሞላችሁ ነው? ነው? አይ አረ የሆነ ቦታ እሷ ገፍተን ነው እንጂ እሷ የነበረችበት ግሩፕ ገፍተን ከዛ እኔና ልጅ እሷ አንድ ላይ ሁላችንም ነበርን። ተጠየቀን፣ እሺ አልናት። ከዛ አደረገችን ማለት ነው። ከዛ ጫወትና ጫወትና የአስር ሰዓት ነው የምናጫውተው ተባለ። እሺ መቅዲ ለካ ጮልዬ ናት። የአስራ ሁለት ሰዓት ነው እያሰረች የምለቀው። ሁሉንም አየሁ ገብቼ እንዳንድ እንዴ 13 ያሰረች ሰዓት ነበር እንጂ እኔ አስራ ሁለት ነው 13 ሰዓት ነበረ። እኔ ከዛ ምን 13 አልኩኝ ሰዓት ነው ግን እንደውም መጨረሻ ላይ እንደው 10 ሰዓት ነው ምናምን ሲባል የአንድ ሰዓት ተኩል ይቀራኝ ነበረ። ከዛ እንደዛ ከሆነማ ለምን ብዬ ጊዜን ለምን እንትንላለው ብዬ ከዛ 11 ተኩል አጫውቻለሁ እኔ በበኩሌ አስበሻ ማለት ነው። ሌሎች ብልጠቷ ማለት ነው። ለልጆቹም እስከ ዛሬ ስትልክላቸው እንደዛ ነበረ። የእነሱ ደግሞ 10 ሰዓት የሞላ እንኳን አይደለም። ኦኬ ምንም ብለን ተራችን ሲደርስ እኔም የ12 ሰዓት አስሬ የለቀኩኝ ማለት ነው። እሷ በሁለት ስልክ ነው እንግዲህ 24 ሰዓት ያጫወትኩልሽ አለች። ደምዬም እያጫወተች ነው፣ ሌሎቹም እያጫወተች ነው። እኔም በሁለት ስልክ ከፍቼዋለሁ። ስንት ሰዓት ቢመጣልኝ ጥሩ ነው? 33 ሰዓት ብቻ አሪፍ እኮ ነው የመጣልሽ። ይኸውላችሁ እናንተ እንደዚያት አንቺ እኮ አሪፍ እላችሁ ነው ይሄ የመጣልሽ። ረዥም ረዥም ሰዓት አትግቡ፣ ረዥም ረዥም ሰዓት አትግቡ። በጣም ነው የሚያስጠላ ይሄ ባለ 10 ባለ 20 ደቂቃ 10 ደቂቃ እሱ ነው የሚሻለው እንጂ ይሄ አንድ 10 ሰዓት ምናምን ለስልክም ያግላችኋል፣ እናንተም ያሰለቻል። እዛ እኔ አልወድም እሱ። በጣም ከዛ ይልሽ አንደኛው ስልክ በምንድን የተጫወተው በላፕቶፕ ነው። ከዛ እኔ ምን አልኩኝ፣ ላፕቶፕ የምታጫወቱ ሰዎች በላፕቶፕ ተሆነ እኔ አልቀጥልም፣ ይቅርታ አድርጉልኝ። ለምን ላፕቶፕ አይጨምርም? ለምን በፍጹም ላፕቶፕ አራሪፍ አይጨምርም። ነው እንደው ውይ አባዬ መስሎሽ ነው? ተዚህ በፊት እነ እንትና ግሩፕ ላይ አልገባሽም አንቺ፣ እነ ማኪ እኔም ፍኖትም ማርቲም ገብተን ነበረ። እንዳለ እንትኖችን ላፕቶፖችን እንዳለን ያስወጣቻቸው አይጨምርም ብላ ማለት ነው። እና እኔ ላፕቶፕ አይጨምርም አልገባሁም። እውነት ለመናገር እኔ እና ገብቼ እኮ አልገባም። ማለት ነው ግን እኮ ብዙ ገብቼ ሰው በላፕቶፕ ገብቼ ያጫውታል። እንደውም ላፕቶፕ አይ ካለው ይባላል አይደል? እኔ አዎ እንጂ እንደዛ ነው እኔ የሚባለው። እኔ አይጨምርም እንግዲህ አይጨምርም አሁን ብላ ባለፈው አንዳንድ ቲጂ አስወጣቸዋለች ራሱ ላፕቶፖችን። በደቂቃ አይደል የጨረሰላት በላፕቶፕ ነው ያጫወተልኝ አለችው። ቲጂ የነዶወት ነው ምና ትዕግስት ብርት አሉ እኔ እንጃ አሉ እንግዲህ ሙህም ይኸውልሽ እንግዲህ ይኸውልሽ ደሜ ተራ ላይ ደግሞ እንምጣ። የደሜ ተራ ደግሞ መጨረሻ ላይ ነበረች እና ደም እየሆዬ ሊንክ ለቀቀች ማለት ነው። ከአስራ ሁለት ሰዓት እኮ ነው ገዛው። ስንት ሰዓት ነበር የቀነሰብሽ? አረ ጭራሽ ሀምሳ ይቀን አንድ ሀምሳ አንድ ሰዓት ሀምሳ አንድ ደም ሰዓት ለምን ይሄ ቀነሰብኝ። ግን አምስት ሰዓት ይመስለኛል እኔ ጫውቶላታል የሆነ ልጅ። ቪዲዮ ድሌት አድርጌያለሁ። ምን እሺ ድሌት ማታደ እንዳደረገው እግዚአብሔር ይወቀው። ኦኬ፣ እሱ ነው ይዞብሽ ሄደው። ደም እየሆየ ሰዓት ይጨምራል እያለ ስትጠባበቅ እንኳን ሳል ይጨምር ቢቀንስላት ሰው ግሩፕ ላይ መጣቻ እንዴት ያስደነግጣል! ሲያስጠላ በጣም እንዴ! ቀላል እኔ ደነገጥኩኝ። ያስደነግጣል። እንዴት ነው ደግሞ እኮ ልደነግጥ? ማለት ነው ያ ቀን በስንት አጫወትኩኝ መሰለሽ? የእኔ ሁለቱም ክፍት አደሩ በይ፣ የራሴንም እያጫወትኩኝ 12 ሰዓቱ። አንድ ስልክ ደግሞ ቤት ልጅቷ ነበረ፣ ሁለት ስልክ 4 ስልክ ከፍቼ አደርኩ ማለት ነው። አስበሽዋል። ከዛ ከተጫወተው በላይ ነበርኩ መኖር የነበረበት ከእናንተ ውጪ። የኔው ራሱ እኮ 10 ሰዓት 10 10 ሲሆን 40 ሰዓት በይ፣ ከዛም በላይ ነው የሚያጫውተው። እስኪነጋ ድረስ እኔ ግን ከፍቼው አይጨምርም። ተኝቼ ይቅርታ አለው። አድርጉልኝና የከፈሽውን ስልክ ሙሉን አይጨምርም። ለምን እንደሆነ አላውቅም። የአስር ሰዓት ብከፍተውን 10ሩን ሰዓትም አይጨምርልሽም። እኔ እንጃ እንዴት እንደሆነ። እውነት ነው፣ እኔ አጠራቅሞ የሆነ ነው ጊዜ ላይ የሚሰጥሽ። እኔ መጨረሻ ላይ እምቢ ብሎኝ ነበር እና አለምዬ እነ ፍኖት ጓደኛዋ እንትና የአንድ ጓደኛ አለች ስልኳ ሰው ጋር አስቀምጣ ምናምን ነበር። መጨረሻ ላይ አልጨምር ብሎ ዝጉ ማለት ነው። ያ ዝጉ ነው
እኔም እንግዲህ አሁን ይኸው መቸለ ጀምራ ነው እኔ ግሩፑን እየሰራሁላት፣ እሷ ደግሞ ስልኳን ጓደኛዋ ጋር አስቀምጣ እየከፈኩት ነው አለች። ዜሮም ወፍም የለም። ይኸው ጭራሽ ዛሬ አዎ፣ እኔም እንደዛ ነበር እንደዛ ነበር ያገዘችኝ። እኔንም አዎ፣ ነገ ሲነጋ ማለት ነው አይኔን ፍጥጥ አድርጌ የምሮጠው ወደዛ ነው ማለት ነው። ወደ ዛሬ አልጨመረም። ዛሬ ምንም ነገር የለም። ቅድምዬ ደግሞ እሷ ፍኖት እንዴት ነው ሰዓቱ? ለብዙ ሰው እኮ ሼር አድርጌልሻለሁ። አይ በእናትሽ ወፍም የለም ተይኝ እስኪ አልኳት። ኧረ በጣም የሚገርመው እኔ እንኳን አለም ዘር ነው እሷ ናት። ምናልባት አጫወተች ምለው ሌላ ሰው እንኳን ብዙም አይደለም። እኔ መጨረሻ ላይ አለም ዘር እንደገና ደግሞ ፍቅር ክያ ፍቅር ክያ በስመ አብ በስመ አብ የሆነ ግሩፕ የተለያየ ግሩፕ በአስር በአስር ገብታለች መሰለኝ። እና አንቺ እምባን የተናነቀኝ መብርሃንን ሳልላት እኮ ነው ግሩፕ ውስጥ የኔ ሊንክ እየላከችላችሁ አጫውታ አጫውታ ስታስረክበኝ፣ በስመ አብ እነዛ ሙስሊሞቹ ራሱ ካልነግራችሁ ራሳችሁ አጫውቱልኝ አላልኳቸውም? አጫውቱ አጫውቱ ስልኩልኝ። እነ ደጊ መጨረሻ ላይ ማለት እነ ደጊ በቃ ማን ያልተረባረበብኝ አለ እግዚአብሔር ይመስገን። በእውነት ያው ደግነትሽ እኮ ነው በእውነት። ተባበር እንዴት አንድነት ኃይል ነው። ፍቅር ክያማ እውነት ፍቅር ክያማ ግን ምን ያለች ነው? 60 ሰዓት ነው ወደ 100 ሰዓት ነው አስጫወተችልኝ። እግዚአብሔር ይስጣት በእውነት። እግዚአብሔር ይስጣት። እንግዲህ ያው ነገ ሲነጋ ይቼ ምናልባት ነገ 700 ይገባል ብዬ ተስፋ አደርጋለሁ። ስድስት ከምናምን ነበረ። ስድስት ከሶስት ነው። ሶስት ሞላሽ ወይ ድፍረትሽ የኔ እናት ድፍረትሽ። ኧረ አይሄድም እናቴ። ብገባ ሁለተኝ መስሎኝ ነው። 2679 ነበረ ትናንትና። እንግዲህ ዛሬ አልሰጠኝም፣ ነገ 7 ምናምን ያስገባልኛል ብዬ ተስፋ አደርጋለሁ። እስኪ 1000 ምናምን ይቀረኛል ብዬ ወይኔ አንድ ሺህ ሰበይ ግን እኮ እንዴ ተንፋቀቅነ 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 አንድ ዶላር ላይ ቆጥር ግን ዶላሩ ላይ ስለሚያበሽቆ ስለ እውነቱ ማለት ነው። ሰዓት ማህሌ የሰዓት ሰዓት ግሩፕ ላይ ግቢ። እኔ ግሩፕ ምን አለሽ አንቺ? አሁን የቪው ግሩፕ ምን አለ? እኔ ምንም ግሩፕ የለኝም። እንደውም ትናንትና መግዲናት ዮንስ መሲ የምትባል ልጅ አስገባችኝ የሆነ ግሩፕ። ቅድም እንደውም ጀምሬ ነበር። አሁን አንቺ እኮ ሰብስክራይበር ሰዓት ፕሌሊስት ለምንድን ነው የምታጫወቸው? እሱን ነው መስራት ያለብሽ። ቪዩ ታውኩኝ፣ ሰብስክራይብ ብቻለው ወር ሆነ ሞኒካንኩኝ፣ ሰብስክራይብ ታውኩኝ፣ ፕሌሊስት ታውኩኝ፣ ሁሉንም ነገር ትቻለሁ። ሁሉንም እና አሁን ደግሞ ቪዩ ውስጥ ግቢ እንትን እናንትና ግሩፕ ላይ ግቢ አበይ እነ አቤል ግሩፕ ላይ ማለት ነው። ፍሎት ገብቼ ተጣልቼ ወጣሁ። አልተጣለውም፣ በእርግጥ አልተጣለውም። ተጣልቼ አይደለም። ይኸውላችሁ እስክት ለምዱ ድረስ በጣም ግራ ነው የሚያጋባ። የሆነ በቃ በሰርች ነው ግራ ይገባል። በጣም ግራ ያጋባሻል። ከዛ አንድ ጊዜ ሰርቼ አጫወቱልኝ፣ ከዛ ሰራውትኝ። ከዛ ሁለተኛ ላይ ስልክ ደግሞ አንድ ነው ያለ። በዚህ ያው ታውቃላችሁ ደግሞ የምዝጋና ምሽት ላይ እናንተ ጋር መጣሉኝ። ከዛም በንጋቱ ጀምሬ ሙሉ ቀን እዛ ላይ ነው የምውሎ፣ አያልቅልኝም። ስንት ነው የሚለቁት በቀን? አምስት አምስት የአምስት ሰው የአምስት ሰው በአምስት ማን ነው የአምስት ሰው መሰለኝ። አምስት አካውንት ከፍተ ቀያይረሽ ማለት ነው። አስር አስር ደቂቃ አራት ነው ይሄው። ፍኖት ስንት ቀኗ እያዛገችኝ አይደል? አራት ነው አራት አካውንት። አምስትም ያደርጋሉ አንዳንዴ፣ አራትም አምስትም ያደርጋሉ። ሶስት የሚሆንበት ቀን አለ። ከዛ አንድ ቀን ተጠራቀመብኝ። ከዛ ስጠራቀመብኝ አቆምኩኝ ነው። በጣም ተጨናነኩኝ። ከዛ ምን ነው በያልኩኝና ተውኩኝ። ከዛ ዝም አሉኝ። ከዛ አድዙ ስጀምር ልንጀምር ነው አጀምርም አሉኝ። ከዛ እሺ ያልኩኝ ጥሩ ከሆነ ብዬ ሰብስክራይብን ጨምራ ነበር። እሺ ያልኩኝ ጀመርኩኝ። ከዛ በስነ ስርዓት ሰርቼ ተጨናንቀምን ብዬ አስረክቤ ካልሰሩት ጋር ተደመርኩኝ። ዝም አልኳቸው አይቼ ከዛ በውስጥ ከዛ በውስጥ መጥቶ አልሰራሽም አለ። ሰራው እኮ አልኩትኝ። ከዛ
ተዋክቦብኝ ነው። ለብቻ አንድ ሰው ለቆ ዘል እያሉ ለካ አላየሁትም ነበር ትዝ ሲለኝ። ከዛ የወል ወንድም ያልኩ፣ ከዛ የመጨረሻ ቀን የሰራሹ ላኪልኝ አለ። ከዛ የወደኔ ወንድም፣ እኔ ስልኬ በጣም ስለሚያስቸግረኝ ወደ እናንተ ልኬ ወደው ነው ድሌት አደርገው። ከዛ ደግሞ ታየኝ እነሱ ጋር ገብቼ እኔ መጨረሻ ቀን የላኩት ፈልግ ፈልግ ድልክለት ማይለጅ ሌደ። ከዛ እኔ በጣም ቢዚ ነኝ አልኩ፣ በጣም ቢዚ ነኝ፣ ከፈለግ ወጣላሉ ከግሩፕ ውስጥ እንጂ እሱ ፈልግ ድልክል አልችልም፣ ስልኬ ላይም የለም ሰርቻለሁ አልኩት። ከዛ ኦኬ አለና ልብ ራሱ አስወጣኝ ከግሩፕ ማለት ነው። ዝም አልኩት። እዛ በጣም ነው የሚቆጣጠሩት። እኔ በፊት መጀመሪያ ገብቼበት ነበረ እና በዛው የተያያዘ ሌላ ሁለት ግሩፕም አለን፣ ተዋህዶ ቁጥር ሁለት፣ ተዋህዶ ቁጥር አንድ እና አዲስ እይታ ምናምን የሚባል ማለት ነው። እና ማኪን ስፔር ነው ትባላለች፣ ማኪና ሳምሪ ሲሉ ተሰማሽ ማለት ነው። እነሱ ነበሩ አድሚኖች ማለት ነው። እዚህ አቤል ግሩፕ ላይ ምን ስህተት እንደፈጠረ ታውቃለች? ለካ በደብል በሚያጫውተው ኖሯል። እያጫወኩኝ ስክሪንሾት ሳነሳ የነበረው ደብል መሆኑን አላየሁትም። እኔ አጅሬ ሰውዬ በምን ቢይዙ ጥሩ ነው? በስልኬ ሰዓት ኢንተርኔቱ ምናምን ያለበት አለ አይደል? በሰዓቱ ያዙኝ። አንቺ ምንድን ነው ስባል በደቂቃ ከአራቱን ግሩፕ እንዳለ ነው ሪሞቭ ያደረጉኝ። አለቀስኩ። ምን አድርገሽ ነው? እኔ በደብል እያጫወኩ ነበረ ማለት ነው ስልኬን። እና የእነሱ ቪው ሰዓት ሲደርስ ያንን ደብሉን ወደ ኖርማሊ ሳልመልስ በደብሉ እያጫወቱ በደቂቃ በደቂቃ እስክሪንሾት እያነሳሁ ልክ ያለሁ ማለት በሚያፈጥነው ማለትሽ ነው? ነው። በሱ እኔ ግን አውቄ አይደለም ያደረግኩትኝ፣ ለራሴ አድርጌው በዛው ቀጥ ያለሁ የእነሱንም ማለት ነው። እነሱን እና በምን ቢሆን ቢዚ ጥሩ ነው? በስልኬ ሰዓት ያዙኝ በሰዓቱ ማለት ነው። በደቂቃ እንዴት ግን ነው የአስር እንዴት ደቂቃው ግን እንዴት በዚህ ደቂቃ እየተያዣለሽ ደምዬ? እንዴት ትያዣለሁ ልትያው? ከላይ ያሳያሉ። ኧረ እስክሪንሽ እባክሽ ስታነሺ የስልክሽ ሰዓት አለ ይለያል አይደለ? እና አሁን የአስር ደቂቃ ከሆነ ለምሳሌ አሁን የአስር ደቂቃ ሆነ። አሁን ለምሳሌ ኦኬ፣ አስራ አስር ሁለት ደቂቃ ተኩል ከሆነ ጀመርሽ። አስራ ሁለት ተኩል ስትጀምሪ ስንት ሰዓት ነው የሚያልቀው? 12:40 ነው። ነገር ግን በደብሉ ካደረግሽው ወዲያውኑ ነው የሚያልቀው ማለት ነው። በዛ ጉድ ሰዓት እኮ በሰዓት ይይዙሻል እና በሰዓት የያዙኝ ተጣላን። ታራቱን ግሩፕ ሪሞት ለዛ እኮ ነው አደረጉኝ ሰዓት ወዲያውኑ። አትደብቁ የሚሉት። እውነት ነው። አንዳንዶች ብልጦች ደግሞ ሰዓታቸውን ድብቅ ያደርጋሉ እስክሪንሹ ሲያነሱ ማለት ነው። አዎ በእናትሽ። እና ለማንኛውም ሰዓት ይሞላላችሁ፣ አላይዛችሁ፣ ለሰዓት አትጨነቁ፣ እንረባረብበታለን። እኔ ደግሞ አሁን ባለ 10 ውስጥ ገብቻለሁኝ። እስኪ ትንሽ ዶላር እንኳን ከሰጠኝ 5 ሳንቲም 0.5 ሳንቲም ሆና ቁጭ ብላለች። ያችን 1 ዶላር የት ወይ እንደደረሳት ቆይ ቆይ፣ አይዞሽ። እኔ የምለው አካውንት መቀይረን ምናምን ብናጫውትም አይጨምርም? በራስሽ ማለት ነው ዶላሩ እንደውም እሱ ራሱ ወደ ኋላ ይመልስሻል አሉ። ለዛ ነው የፈራሁትኝ እንጂ ወደ 5 አካውንት ምናምን እኮ አሉኝ እኔ። በስመ አብ እግሬ ጉድ በቃ ወይ እንዴት ግን ይሁን ብለሽ ይቀንሳል አሉ። ሰላምዬ የምትወጪ ከሆነ ውጭ፣ እናት 2 ሰዓት ሆነሻል። ነው። እሺ ቆይ ፕራይቬት ላድርገው። እውነትሽን ነው፣ አላየሁትም አንቺ